ሻሎም ቅዱሳን፣ በክርስቶስ ኢየሱስ የተቀደሳችሁ ቅዱሳን በሙሉ ሰላም ለእናንተ ይሁን እንላለን። ዛሬ ከወንድሜ ከአፖስትል ግሩሜ ጋር በፊታችሁ ያለ ነው ማለት ነው። እሱም ደግሞ አንድ መልእክት ልናስተላልፍ ነው። እንግዲህ የበወንጌል አላፍርም ቤተክርስቲያን አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንዴት አላችሁ ወንድሞቼ? እንግዲህ ከጸበል መግባቴ ነው። ገብርኤል ማርያምን አበስራት አበስራት፣ ወንድ ልጅም ትወልጃለሽ ያላት። እንዴት ነህ? እንኳን ደህና መጣ። እንኳን ደህና ቆያችሁኝ። ሁሉ ሰላም? ሁሉ መልካም ነው ወንድሜ። ሰላም፣ እንዴት ናችሁ እናንተ? እግዚአብሔር ይመስገን አለን አለን። አቡ አንተን ይዞ እሱ መጥቷል ብሎኝ ወዴት እንደተሰወረ እሱ ነው እንጃ። እንዴት ነበር በዓል? ጥሩ ነበር? በዓል እንዴት ነበር? ጥሩ ነበር? በዓል ቆንጆ ነበረ። ያው እዚህ ጎንደር እንግዲህ ቅበተ እምነት የሚባል ፕሮግራም ነበር። እዛ ስራም ትንሽ የደወሉ ምንድነው አላስቆያሉ እንጂ የተወሰነ ትንሽ አግኝቼ ነበረ። ድጋፊ ነበሩ፣ አንዳንድ ልጆችንም አግኝቼ ነበረ። በጣም ድሮ ማውቃቸው ማለት ነው። ፕሮቴስታንት ያለው እነሱ ኦርቶዶክስ ነው ወጣቱ እና ያገለግላሉ። እዚህ ከኛ ሰፈር የቅዱስ ሚካኤል ቤተክርስቲያን አለ እና እዛ ነበር ማውቃቸው። ያወጣም ገረማቸው ምናምን ያው አውራን መጽሐፍቶች እንደሚጋብዙኝ ምናምን ወርደን ተለያየን ማለት ነው። እና ደስ ይል ነበር በጣም። አይ ጥሩ ጥሩ፣ ደስ ይላል። ደስ የሚሉ ነበር። ያው እኛም ውለናል። እንግዲህ እድለኛ የሆነ ሰው ዛሬ የሳማ ሰንበት ሄደዋለሁ። ያው እኛም እንግዲህ በቅርባችን ባሉ አጥቢያ ቤተክርስቲያናት ውለናል። እንግዲህ እንደ እግዚአብሔር ፈቃድ አቡ መጥቶ ምን እንዳጋጠመው እንጃ። በእርግጠኝ የሆነ ስልኩ ኦሪዮን ነገር አጋጥሞት ሊሆን ይችላል። አይ ቲንክ ሶ። ለማንኛውም አይ እኔም በግሌ እንደ አንድ ታናሽ ወንድምም እንኳን ወደ ቀጥተኛው መንገድ እንኳን ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ በደሙ ወደ መሰረታት ወደ ቅድስት ቤተክርስቲያን በሰላም መጣ ለማለት ፈልጋለሁ። በጣም ደስ የሚል ነገር ነው። እግዚአብሔር እንደወፈቅ አንድ ሰው ዛሬ ምን የሚል አባባል ነገር የመሰለ አንድ ማወራው አንድ ፕሮቴስታንት ወንድም ያለ እና እሱም እግዚአብሔር ከፈቀደ እስቲ እንግዲህ በቅርቡ መልካም ዜና እንሰማለን ብዬ አስባለሁ፣ እንደ እግዚአብሔር ፈቃድ እና ምን የሚል አባባል ነገረኝ። እውቀት ያለው ጴንጤ ፕሮቴስታንት ይሆናል፣ እውቀት የሌለው ኦርቶዶክስ ደግሞ እውቀት ያለው ጴንጤ ኦርቶዶክስ ይሆናል፣ እውቀት የሌለው ኦርቶዶክስ ደግሞ ፕሮቴስታንት ይሆናል የሚል አባባል ነገሮች ስስቅ ነበር ዛሬ እንደውም እያወራሁት። እውነት ነው በጣም። እና እስቲ አንተ ያው እንደው እንጀምር እና ያው አቡም እስኪመጣ ያው ብዙ ወንድሞች እናቶችም አንተን ብለው ነው እና እዚህ የመጡት እንደው እስቲ ከስር መሰረቱ ፕሮቴስታንት በነበርክበት ጊዜ ያው ቪዲዮዎች ላይ የተወሰነ ነገር ተናግረሃል። ፕሮቴስታንት በነበርክበት ጊዜ ምን አይነት አገልግሎት ነበረ? ምን ያህልስ ጊዜ ቆየ? ፕሮቴስታንት የሆንክበት ከዚህ በፊት ፕሮቴስታንት ስትሆን እንዴት ነው የሆንከው የሚሉትን ነገሮች በተወሰነ መልኩ እንድታጫውተን ነበር ወንድሜ። እሺ መልካም ወንድሜ። እንግዲህ በመጀመሪያ ደረጃ እዚህ ኮመንት ላይ ያው ብዙ ልጆች ወላ አይመስላቸውም የሆነ የቀለድን ወይ ቤት እያወራን በይበልጥ ፕሮቴስታንቶች ማለት ነው እና ውሸት እያወራን የሆነ በቃ እየፎገርን ነው የሚመስላቸው። እኔ ኦርቶዶክስ ሁኜ ነገር ግን አውቄ ከፕሮቴስታንት ወደ ኦርቶዶክስ እንደተመለስኩ ያክል አይነት ነገር ነው ፊልም ያደረጉት። እና እንዲህ ሰዎች ያው ምናልባት እንግዲህ እግዚአብሔር ብርሃን ካበራላቸው እንጂ በሰውኛ እንዲህ ያው አሁንም ያው ፎጋሪዎች ምናምን የሚል እንዲህ አይነት ኮመንቶች አሉና በሰውኛ ምንም ማድረግ አንችልም፣ እግዚአብሔር ካልረዳቸው በስተቀር። እኛው እኔ እንግዲህ የጎንደር ልጅ ነኝ። 2000 ስንት ላይ እንደሆነ አላውቅም፣
አምስት ስድስት ዓመት በፊት ነው። ስትወጣ እኔ ጋ አብረው ልጆች ነበሩ። እኔ ጋ ምን ማለት ነው? እኔ ከቤተ ክርስቲያን ስወጣ በመጀመሪያ ደረጃ አስተምሮ አውቆ የሚወጣ የለም። በደንብ እኔ አረጋግጬ ነው የምናገረው፣ አውቆ የሚወጣ የለም። እንዲያውም ትናንት አንድ ፕሮቴስታንት ልጅ እንደዚህ ስናወራ ምንድን ነው አንተ ከቤተ ክርስቲያን ልትወጣ የቻልከው በምን ምክንያት ነው ምናምን ስለው፣ በቃ ሰው ከሞተ በኋላ ሲጸለይለት ምናምን አይቼ በቃ በዛ ምክንያት ደስ አላለኝም ወጣኋል። ግን የሰንበት ተማሪ ነበር ይሄ ልጅ ማለት እንግዲህ፣ ይሄ ልጅ መጠየቅ ነበረበት አይደለም እንዴ? መማር ነበረበት። ለምንድን ነው ሰው ከሞተ በኋላ ለምንድን ነው የሚደረገው ብሎ መጠየቅ፣ አባቱ መማር። ኦርቶዶክስ ተዋህዶ መልስ አላት በደንብ የጠራ ሊያውም የሆነ ጊዜ የማይቀየር የሆነ ጊዜ የማይሻሻል ከመጀመሪያው የነበረ መሰረተ እምነት አላት፣ ዶግማ አላት። ይሄ የታወቀ ነው። ሰው ማየት ነው፣ ጎግል ላይ ሰርች ማድረግ ነው ስለ መሰረተ እንዲሁም ደግሞ ስለ ኦርቶዶክስ ተዋህዶ በደንብ ማየት ነው። መቼም ይሄ ዘመን ብዙ ነገሮችን ሶሻል ሚዲያ ላይ ማግኘት እንችላለን። እኔ ጋር ቁጥሬን መስጠት ያለው በቴሌግራም መጽሐፍቶችን ያነበብኳቸውን መጽሐፍቶች መላክ እችላለሁ ለሰዎች። ስለ ማርቲን ሉተር በደንብ አድርጎ የሚያስረዱ መጽሐፍቶች አሉ። መቼም እንግዲህ አንድ ሰው ፕሮቴስታንት ሲሆን ወይም ደግሞ ኦርቶዶክስ ሲሆን የሐዋርያትን መንገድ ነው የሚከተል። ስለዚህ እነዚያ ሐዋርያት ምን አይነት አስተምሮ አላቸው? አስተምሮ የኢትዮጵያ ኦርቶዶክስ ተዋህዶ አስተምሮ ምንድን ነው ብሎ ፈትሾ ነው ያ ሰው ኦርቶዶክስ ሊሆን የሚችለው። ስለዚህ ፕሮቴስታንትም ሲሆን እንዲሁ አስተምሮውን ማየት መፈተሽ አለበት አንድ ሰው። ነገር ግን በደንብ ይሄን በደንብ አረጋግጬ የምናገረው እንዲሁም ደግሞ እዚህ ይሄን መልእክት የሚሰሙ ሰዎች በሙሉ በይበልጥ ደግሞ ፕሮቴስታንቶች ማለት ነው፣ የትኛውም አገልጋይ ብለው የትኛውም ነቢይ ብለው ደግሞ አፖስትል ብለው ፓስተር ብለው የትኛውም ሰው ከወጣ በኋላ በፕሮቴስታንት ሙንድ ሆኖ መጽሐፍ ቅዱስን ያጠናል፣ ቴዎሎጂ ይማራል አይደለም? ስለዚህ ያ ሰው ፕሮቴስታንት ከሆነ በኋላ ቴዎሎጂ ከተማረ መጽሐፍ ቅዱስ ካነበበ የእነ ሉተርን አስተምሮ ይዞ ነው የሚቀጥለው። ስለዚህ ሰው የቤተ ክርስቲያንን አስተምሮ ውቆ ሳይሆን ከመጀመሪያው እንዲሁ በሆነ ምክንያት በተወሰነ መስመርን ይዞ መሄድ የሆነ የተወሰነ መስመርን ይዞ ከሄደ በኋላ ሰው ፕሮቴስታንት ይሆናል። የመጽሐፍ ቅዱስን የተወሰነ መስመር ይዞ ከሄደ ከዛ በኋላ ነው። በዛ ፕሮቴስታንት ማይንድ ሆነ ግን ብዙ ነገር ስትማር ግን የኦርቶዶክስን ብዙ ነገር እየጣርክ ትሄዳለህ እንጂ መጀመሪያ ሰው አውቆ አይደለም ወደዛ መሄደው ያስባለሁ። ኒሃው አቡም ያው እንግዲህ መጥቷል። እንኳን ደህና መጣ አቡ። እንኳን ደህና ቆያችሁ። ቀጥሉ ቀጥሉ፣ እያወራችሁ ነው። እሺ ልጀምር መሰለኝ። እንትና አንድ ወንድሜ ደውሎልኝ እሱ አዘገየኝ። ኦኬ። አይ ወንድማችን ቴዲ አንድ ጥያቄ ጠይቄው ነበር እና መጀመሪያም ፕሮቴስታንት የሆንክበት ምክንያት የሚለው ላይ ጀስት በሀሳብ ደረጃ ገና እየጀመረ ነበር እና ጥሩ ሰዓት ነው የመጣው። ወንድማችን ቴዲ ይቀጥል ሀሳብሽ። እሺ። በዛን ጊዜ እንግዲህ የሆነች ጓደኛ አለችኝ የሴት፣ እንደዚሁም ደግሞ የወንድ ጓደኛ አለኝ። ወጣቡ የሴት ጓደኛ ነበረችኝ፣ የወንድ ጓደኛ። አጠቃላይ ስንት ነበርን መሰለ ከቤተ ክርስቲያን ስንወጣ? እኔ፣ ከዛ ሁለት ወንዶች፣ አራት ነበርን መጀመሪያ ስንወጣ። ከዛ እቺ ሴቷ ጓደኛ እህቷን በፕሮቴስታንት ቋንቋ መሰከረችላትና ዳነች። ፕሮቴስታንት ወርድ ነው እንግዲህ፣ ዳነች ተባለች። በቃ ያው በፕሮቴስታንት እንትን ከዳንክ በኋላ ነው የምትጠመቀው እንጂ ለመዳን አይደለም። ይሄ በጣም ነገር ላይ ሰው አእምሮ ካለው ሊገነዘበው የሚችለው ምክንያቱም
ሰው እንግዲህ ከዳነ በኋላ እንደተመቃል እንጂ እና ከዛ በኋላ እንግዲህ የተወሰነ እና ሮሜ መጽሐፍ ያሉትን አንዳንድ ጥቅሶች ስለ ኢየሱስ ይማልዳል ዕብራውያንን ምዕራፍ 7 ላይ ያለውን ቃል በሙሉ እንደዛ አይነት ነገሮችን አይተን ምዕራፍ 7 ላይ ወጣ ቃል እኔ በግሌ ራሴን ወኪል ስለማውራ በቃ የዕብራውያን መጽሐፍ ሮሜ ላይ ያለውን ትርጉም ኢየሱስ ክርስቶስ ይማልዳል የሚለውን ብቻ እሱን ነገር ብቻ አይተን አይቼ ወጣ ወደምችም ዘው ማለት ነው። ከዛ በኋላ እንግዲህ በዛ አይነት ትምህርት ላይ ቀጠልነው። አንድ ፓስተር የቤተክርስቲያን ፓስተር አገኘን ሄደን ራሳችን ሄደን አገኘን። ከዛ በኋላ ጓደኞቼ ጋር ነው እንግዲህ ከዛ በኋላ እሱ አስተማረን። ከስድስት ወር በኋላ ነው እንግዲህ የተጠመቅነው። ምን ሆነን የተጠመቅነው? ድነን ነው እንግዲህ የተጠመቅነው። በእነሱ አገላለጽ እንዲህ ሰው እንዳልኩ ድኖ ነው የሚጠመቀው በእነሱ አስተምሮ። ይሄ በጣም የሚያሳዝንም የሚያስቅም አስተምሯቸው ነው። እንግዲህ ሰው ድኖ ተጠመቀ የሚባል ይሄ በጭራሽ የእግዚአብሔርን ቃል ይሄ ማንሻፈፍ ነው። ኤኒሃው እንደዛ ፓስተር አስተማረን ወደ ስድስት ወር የሚሆን አስተማረን። ከዛ በኋላ ጥምቀትም እንዲሁ ወላ በቃ በዘፈቀደ እንጂ ይሄ በጣም አትኩሮት ተሰጥቶት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይነት ጥምቀት አይደለም። ነገር ግን ዝም ብሎ እንዲሁ ተጠመቀን። ከዛ ጨረስን። ከዛ በኋላ ከሰውየው ጋር ሌላ ተጠመቀን። በኋላ ደግሞ ሌላ ተከታታይ ትምህርት ማስተማር ጀመረ። ከዛ በኋላ በመንፈሳዊ እድገት እያደግን መጣን ተባልን በእነሱ ቋንቋ ማለት ነው። በመንፈሳዊ እድገት እያደግን መጣን ተባልንና ከዛ ወይ ቻርጀሩ እሺ እሺ ቆይ አንዴ ይቅርታ በጣም ወይ ልጨርስ መጣ እሺ ይቅርታ በጣም እና ከዛ ከተጠመቅን በኋላ ሌላ ተከታታይ ጀመረ። ከዛ በኋላ እዛ ቸርች ላይ የሙሎንጌል ቸርች ነው ጎንደር ማለት ነው። ከዛ በኋላ ይሄ አገልግሎት የሚባለው ነገር ያው በፕሮቴስታንቱ ዘንድ ሁሉም ካህን ነው አይደል? የማርቲን ሉተር አስተምሮ የሚጀምረው ሁሉም የምን ካህን ነው የምን ቤተክርስቲያን ነው የምን ካህን ነው የሚል ነው። እና ሁሉም ካህን ነው የሚል አይነት አስተሳሰብ ስለነበረ ቀጥታ ከፕሮቴስታንት የሆነ የተወሰነ አንድ አመት ከቆየ በኋላ አገልግሎት የሚባል ነገር አለ። በቃ ራስህ አንተ ጻድቅ ነህ የእግዚአብሔር ጸጋ ተገልጦልሃል እንደ ማርቲን ሉተር አይነት አስተምሮ ስለዚህ ታገለግላለህ። ይሄን ያክል በጣም ሲምፕል ነው በፕሮቴስታንቱ ማለት ነው። ካህን ስለሆንክ ማለት ነው ሁሉም ካህን ስለሆነ ማለት ነው በክርስቶስ ጸጋ የዳነ ሰው ሁሉም ካህን ነው ይላሉ ማለት ነው። ከዛ በኋላ ወደ አገልግሎቱ የወጣቶች አስተባባሪ ወጣቶችን እንደዚህ ማገልገል በአንዳንድ ስራዎች ወደዛ ውስጥ ገባል። ማን ነው ይሄን ሁሉ እንትን ያደረገው? ፓስተሩ ነው። ሲያየኝ እኔንም ደግሞ የተወሰነ እንደዚህ ቃሉን ትንሽ የመሸምደድ ይሄ መቀበል ነገሩ ምናምን አሜን ብሎ የመቀበሉ ነገር እንዴት ነው ሁሉንም አስተምሮ አሜን ብሎ የመቀበሉ ሳይፈትሹ ማለት ነው ነገር ስለነበረ ወደ አገልግሎቱን የገባሁት። ከዛ በኋላ ምን ሆነ መሰለ ከቤተሰብ ጋር ተጣላሁ። በምክንያት እኔ ጌታ ይሻለኛል እናንተ በጣም ስተተኞች ናችሁ ጌታ ይሻለኛል ምናምን ስለ አባቴ መጨረሻ በቃ አበደ። ከዛ በኋላ በቃ ከቤቱ ጣልኝ አለ ማለት ነው። እንግዲህ ለማላቀው ትምህርት ነው ይሄን ሁሉ እንግዲህ ዋጋ መከፍለው ለማላቀው ትምህርት። እውነቴን ነው የምላችሁ እኔ እንደው አሁን ኦርቶዶክስ ተዋህዶ ስለሆንኩ አይደለም የማላቀው ትምህርት ነበር። ለማላቀው ትምህርት ነው ይሄን ያክል የተሰደድኩት ማለት ነው። ከዛ ምን ሆነ በቃ እንግዲህ ምንም ማድረግ አልችልም ብዬ 2007 ላይ ወደ አዲስ አበባ ሄድኩኝ። ማንንም ሰው አላቀም። ከዛ በፊት ሄድ ነበር መላለስ ነበር እንዴ ግን ያኔ ሲሄድ አንደኛ ፕሮቴስታንት ነኝ ኦርቶዶክስ የሆኑ ጓደኞች ማግኘት አልችልም ስለዚህ ማንንም አላቀም ማንንም ጋር መገናኘት አልችልም። ይሰማል። ከዛ በኋላ
ሄድኩኝ አዲስ አበባ ስራ አጣው። የሚገርማችሁ ነገር አንድ ቀን ሙሉ አንድ ቀን ማለት ነው እንግዲህ እኔ አንደኛ በኦርቶዶክስ ተዋህዶ ሙኝ አስተምሮውን ይሄን ነገሩን ምናምን አላቀም ጾም ይባለውን እስከተወሰነ ሰዓት ነው እንዲነይ ነገሮችን የቤተ ክርስቲያን ቀኖናዎችን አላቀም እና አዛይጄ አንድ ቀን ለሚመረብ በጣም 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 ከባድ ነገር ነው እውነት ስላችሁ ማለት ነው። አንድ ቀን ሙሉ ማለት እንዴት ነው? ከጧት ጀምሮ 24 ሰዓት ሙሉ ማለት ነው። እንደዛ ሆኖ ደግሞ ማገኘው ነገር ደግሞ እንደዚህ አንዳንድ ቸርች ሲሄድ የተዋወቋቸው ፕሮቴስታንት ወንድም እህቶች ዳቦ መግዣ ወይ አንዴ ምን ሆነ መሰላችሁ? ወተት ገዛውና ማፍላት ጀመርኩና ዳቦ ላምጣ ብዬ ሂጄ ስመለስ ያ ወተት ተደፍቶ አገኘው። እና የመጨረሻ በቃ አምር ያለቀስኩት ያኔ ነው። ዳቦ ላመጣ ሂጄ ያለ ወተቱ ተደፍቶ ያገኘው ጊዜ ማለት ነው። እና በዛ በጣም ዋጋዎችን መክፈል ጀመርኩ። ከዛ ምን ሆነ ስቴዲየም ላይ እንደ በዓሎች ሲመጡ የገና በዓል ይመስለኛል ላይ እንደ ባዛር ነገር ነበር። እና እኔ የት ነው የተከራየሁት ክላስ ቃሊቲ ነበር። ቃሊቲ አንድ ሰው ከየሆነ ሲቲዩ ጋር ያገናኘኛል። እች ሲቲዩ እዚህ ባዛር ጋር ስራ ይሄ ምንድነው ቀበቶችን ጫማዎች ምናምን ትላለች ስቴዲየም ላይ ማለት ነው ባዛር ነበር 2008 ወይ 9 ላይ 2008 ይመስለኛል። ከዛ በኋላ እዛ ባዛር ላይ እንድገባ አደረገ። እዛ ላይ መሸጥ ማለት ነው። ከዛ እች ሲቲዩ ጠየቀችኝ ለምን እንዴት ወደ አዲስ አበባ መጣለች? ከዛ የማይሰማ ከሆነ እንትን በሉኝ እሺ ንገሩኝ እናልባት ይሰማል ከተል ከዛ እንዴት መጣለች? እንዴት መጣስ ትለኝ በዚህ በጌታ ምክንያት የሚባል ወርድ አለ ፕሮቴስታንቱ ጋር እንግዲህ አቡ ሐዋሳም ስለሆንኩ ብዙ ነገሩን ታቀዋለ ለጌታ የሚባል ነገር አለ በጌታ ነው ወጣውት በቃ በጌታ ስለሆንኩ ነው ወጣውት የሚባል ነገር አለ ከዛ በጌታ በቃ በጌታ ምክንያት ነው የተሰደድኩ ያለሁት አልኳት። ያኔ የነበረው አእምሮዬ ያ ስለሆነ ማለት የዛ እንደዛ ስለሆነ መቀበለው። ከዛ እንደዛ ስላት በጣም አዘነች ምናምን ከዛ እኛ ቤት ኖራለች እቺ ሴት ማለት ነው ባለቤት አላት የዘመዶች ልጆች አሏት ምናምን ቤት እዛ በቃ አብረ ሆናለች። እሺ አልኩኝ። ከዛ እነሱ ጋር መኖር ጀመሩ ከቃሊቲ ወጥቼ ማለት ነው። የት ነው እነሱ ጋር 6 ኪሎ ቬላ የሚባል ሰፈር አስተውሳለሁ ቬላ ማዞሪያ የሚባል አካባቢ እዛ ነበር መኖር። ከዛ በኋላ ማዕከላዊ ስታቲስቲክስ ቢሮ ፒያሳ ወደ ቤተ መንግስት መውረጃ ወደታች ከፒያሳ ወደታች የሆነ ማዕከላዊ ስታቲስቲክስ መስሪያ ቤት አለ እዛ መስሪያ ቤት መሸከም ጀመርኩ። ሸክም እንደው ይሄ እንደ ቀን ሰራተኛ አይነት ነገር ማለት ነው ገባው። እንግዲህ እዚህ ያለው ለቤትም ወንድ ልጅ እኔ ብቻ ነኝ የሥራ ነገር ማላቅም ጭራሽ ሥራ የሚባል ታሪክ ማላቅም እዚህ ቤተሰቦቼ ጋር ነው በቅብጠት ያደኩት። እዛ ሲሆን ግን የሚገርማችሁ እስከ 7ኛ ፎቅ ድረስ ሳጥን እየተሸከምኩ ነበር ማለት ነው። በጣም የሚገርማችሁ ቤተሰቤ ጋር መጣኩ በጣም በቃ ይሄን ያክል እንደዚህ መሆንበት ነገር አይኖርም ነበር። ግን እዛ ሴትዮ ስራ ማዕከላዊ ስታቲስቲክስ እዛ አስገባችኝ። ከዛ መሸከም ጀመርኩ። የተሸከምኩ በወር 1000 ብር ነበረች ከነሱ ጋር ሆኜ ማለት ነው የማገኛት። ከዛ እነሱ ቤት ጋር በጣም መሳቀቅ ስለነበረ ምግብ አልበላም። በጣም እርቦኝ ገብቼ እዛ ቤት በጣም እርቦኝ ማለት ነው አሁን በልቼ ነው የመጣሁት ምናምን ቢይዝም እየገብቼ ተኛለሁ ማለት ነው። ከዛ በጣም ሰውነቴ ይቀንሳል። በጣም ሲቀንስ ቤተሰብ ፌስቡክ ላይ ምናምን ነገር ሲያዩ በጣም እህቴ እንደዚህ ማዘር በጣም በቃ ያዝኑና በቃና ሃይማኖትን ተቀብለናልና አሉኝ። አባቴ እንትን ይላል ማለት ልጅነቴ እንትን ይያለው ትንሽ ያዝናል እንጂ በጣም እሱ ሃይማኖት ላይ በጣም ያከራል። ከዛ ወደ ያኔ እሷ ቤት በነበርኩ ጊዜ እኔ ነበርኩ ማርሲል ህብረት ውስጥ አዲስ ኪዳን ካህናት ቤተክርስቲያን ውስጥ
ብዙዎቹ እዛ ውስጥ አሁን እንደዚህ ቪዲዮ አፕሎድ አድርጌ የለህም ምናምን ምናምን በደንብ በማስረጃ ነው መናገር ይችላሉ። አንደኛ የመጀመሪያው ቪዲዮ ላይ የማርሻል አስተባባሪ የሚል ባጅ ያለው ፎቶም አለ። ሰው እዛ ጋር ማየት ይችላል እንደው ሊ ካለ ማለት ነው። ኤኒሃው እዛ ነበርኩ፣ እዛ ማርሻል ህብረት ውስጥ ነበርኩኝ። ማርሻል ህብረት ውስጥ ሁኜ ዮኒ እንደዚህ ከሌላ ከክፍለ ሀገር የመጡ በጌታ ምክንያት የመጡትን ስራ ሊያመቻችላቸው ምናምን ምናምን እያለ የሆነ ነገር ተፈጠረ። ምንድን ነው መሰለ እንግዲህ ምናልባት ይሄን ቪዲዮ የሚያዩ በዛ ጊዜ የነበሩ ልጆች ሊኖሩ ይችላሉ። እንግዲህ በጣም ይቅርታ እንግዲህ እውነት መናገር ስላለብኝ ነው። በዮኒና በእነዚህ ወጣቶች መካከል አለመግባባት ተፈጠረ። ምንድን ነው ይህ አለመግባባት? እነዚህ ወጣቶች እንግዲህ ከአስተባባሪ ጋር አብሬ ነበርኩኝ። እንግዲህ ከአስተባባሪ ደግሞ ከሱ ጋር በደንብ የሚያወሩ በደንብ ነገሮችን በሙሉ የሚያስኬዱ ልጆች ነበሩ፣ ወደ አራት ወደ ሶስት ልጆች። እነዚህ ልጆች ገንዘብ ያነካካሉ። የሚሰበሰብ ገንዘብ አለ ለህብረቱ ምናምን፣ አምልኮ ላይ የሚሰጥ ገንዘብ አለ። አምልኮ ከተጨረሰ በኋላ እሱን ገንዘብ ሰረቁ። ሰረቁ ማለት በቃ ጫማ ይገዛሉ። እኔ በጣም ይደንቀኝ ነበረ በዛ ጊዜ ማለት ይዘንጣሉ ምናምን ምናምን። እነሱም ከክፍለ ሀገር ኦሮሚያ አካባቢ የመጡ ናቸው። እንደዚሁ በጌታ ምክንያት በእነሱ ቋንቋ የወጡ ናቸው ከቤተሰብ እና ከዛ ከአምልኮ በኋላ ገንዘብ ወጣቶች ይሰጣሉ። በጣም ብዙ ወጣቶች ነበር የሚመጡት፣ እጅግ በጣም ገና እንግዲህ ይሄ እንግዲህ የአዲስ አበባ አጥቢያ ቤተክርስቲያኗ ተሰርታ ምናምን ምናምን የተወሰነ ነገር ቀርተዋት ነው እኛ ስናመልክ የነበረው የወጣቶች ህብረት የነበረው እዛ ቤተክርስቲያን ላይ ማለት ነው። በ2008 ወይ 9 ይመስለኛል ይሄ ማለት ነው። 9 በቃ ወይ 10 እንደዛ አካባቢ ነው። ከዛ ቤተክርስቲያኗ ተሰርታ አልቃ የተወሰነ ነገሮች ቀርተዋት እዛ ነበር የምናመልከው። እዛ አምልኮ ላይ እሱ አይመጣም ነበር፣ ሐዋሳ ብቻ ነበር አገልግሎቱ ያኔ። ከዛ እነዚህ ልጆችን ነበር የወከለው እዚህ ጋር። የወከላቸው ልጆች ደግሞ ብር ይሰርቃሉ ማለት ነው። በጣም በመሃል አለመግባባት ሲፈጠር ይሄ ህብረት ተበተነ። ከዛ በኋላ ተበተነ። ከዛ እንደገና ሰው እያግባባቸው መጣ። ከዛ ምንድን ነው ከክፍለ ሀገር የመጡ ልጆችን የሆነ ነገር አቋቁማለሁ እያለ በነበረበት ጊዜ ነበር ይሄ የሆነው። ከዛ ምን ሆነ መሰላችሁ? እሱ ሀሳቡን እየተወነው የሚባል ነገር መጣ። ይሄ ከክፍለ ሀገር የመጡ በጌታ ምክንያት የመጡ ልጆችን የሆነውን ነገር አድርጎ ሊያቋቁም ወላ አሁን እኔ እስከዛ ድረስ ምንድን ነው ከ2010 ጀምሮ እስካሁን ባለው ጊዜ ድረስ እዛ ህብረቱ ብኖር ኑሮ ምናልባት ካሜራ ማን ሆን ነበረ ናቸው ማለት ነው። ካሜራ ማን ነው አዲስ አበባ ያለው አጥቢያ ላይ ማለት ነው። ከዛ ቤተሰብና ሲሉኝ እኔ ወደ ጎንደር ተመለሱ። ወደ ጎንደር ተመልሼ ጎንደር ብዙ ሰው ያቀኛል። ከዛ ምን ሆነ ጎንደር ተመልሼ ከዛ ከማርሻል ህብረት ወይም ደግሞ ከቤተ ክርስቲያኗ ምን አይነት አጀንዳ ነበር መሰላችሁ? ወደ ክፍለ ሀገር ሄዳችሁ የወጣቶች ህብረትን ማቋቋም፣ ሰዎችን ወደ ጌታ ማምጣት የሚል እንትን ነበረ የህብረቱ ምንድን ነው አጀንዳ ነበረ። እና ያን ነገር ይዤ መጣሁ ወደ ጎንደር ስመጣ ማለት ከዛ እዚህ የተወሰነ ህብረት ጀመረ። ህብረት ከጀመርን በኋላ ምን ሆነ? በሙሉ ወንጌል ቤተክርስቲያን አይቻልም ከሆነም የሚሆነው በቤተክርስቲያን ውስጥ እንግዲህ የመካነ ኢየሱስ የሙሉ ወንጌል እንደዚህ ቸርቾች አሉ፣ ይመጣሉ፣ ያመልካሉ፣ በነገራቸው ያመልካሉ፣ ችግር የለባቸውም። መካነ ኢየሱስም ቢሆን ሙሉ ወንጌልም ቢሆን ሌሎችም ቸርቾች ቢሆኑ ያመልካሉ አብረው። ነገር ግን አንድ መሆን አይችሉም፣ አስተምህሮ አንድ መሆን አይችሉም። ቪዲዮ ላይም ጠቅሼዋለሁ፣ ምድግም አስፈላጊ አይደለም፣ አንድ መሆን አይችሉም። ይሄ የታወቀ ነው። ምክንያቱም ኦርቶዶክስ ነች አንድ የምትሆነው፣ ምክንያቱም ከተባለ ደግሞ የሐዋርያትን ትምህርት ይዛ ስለቀጠለች። እንግዲህ ሰው ሁለት አማራጭ አለው፣ አንደኛው የሐዋርያትን ትምህርት መቀበል ነው፣ ሁለተኛው ደግሞ የሉተርን ትምህርት መቀበል ወይም ደግሞ የጆን ካልቪንን ወይ ደግሞ የዝዊንግልን ወይም ደግሞ ሌሎችን ትምህርት መቀበል ነው።
ስለዚህ ከሁለት አማራጭ ውጪ ከሆነ ሰው የነዚህን አስተምሮች ነው የሚጠቀመው ወይም ደግሞ የሐዋርያትን ትምህርት ወይም ደግሞ አሁን ያለችዋን የኦርቶዶክስ ተዋህዶን ትምህርት ነው የሚቀበል። ከዚህ ውጪ ሰው እኔ ሉተር ምን አገባኝ ነው አሁን ኮመንት ላይ ያለው እኔ ቪዲዮ ላይ ምን አገባኝ አንተ ሉተር ላይ ነህ እንዴ እስካሁን ይሉኛል። ይሄ በጣም ያስቃልና ከዛ ይሄን እንቅስቃሴ ጀመርን ምናምን። ከዛ ሙሎንጌ ቤተክርስቲያን በጣም ተቆጣች። ዋናው የቤተክርስቲያኑ ፓስተር ጋር ምንድነው ችግራችሁ ተባለ። እኛ ማገደል በጣም ኢንስታንስ አገልግሎት ላይ በጣም ጸጋ የሚባለው ነገር በቃ አንተ ላይ ነው 100% እርግጠኛ ነህ አንተ የማን ጸጋ እንደሆነ ግን አታውቅም። ገብቷል ማለት በቃ ጸጋ የሚባል ነገር አለ ታገለግላለህ ይባላል ግን የማን ጸጋ ነው ግሬሱ የማን ነው? አሁን እኮ ለማመንም ቢሆን ያምናል አጋንንት ይንቀጠቀጡ ማለት እስኪል ድረስ የእግዚአብሔርን ሉዓላዊነት አምላክነት ያምናል ግን በምን ህይወት ነው የምትኖረው ስትለው ነው እሱን ጥያቄው። በየትኛው አሁን በክርስቶስ ትምህርት ለማይኖር ይላል መጽሐፍ ቅዱስ በደንብ አጥብቆ ይናገራል። የክርስቶስ ትምህርት የት ጋር ነው ያለ ብትለው አሁን አይመልስልም። ሉተር ላይ ነው ያለው ወይስ ዊንግል ላይ ነው ያለው ወይስ ደግሞ እነ ጆን ካልቪን ላይ ነው ማን ላይ ነው ያለው ብትለው አይመልስም። ይሄ ሊመልስልህ አይችልም ወይ በሆነ ነገር ሽፋፍ ነው ሊያልፈው ይችላል እንጂ በሆነ ነገር ሽፋፍ ማለት ነው። እና ጸጋ አለን ብለን ቤተክርስቲያን ፓስተሩ ጋር አወራል። ስናወራ እንግዲህ ምንድነው ያለን መሰላችሁ እንግዲህ እኔ እውነቱን ነው የምናገረው ውድ የተዋህዶ ልጆች የምትመለከቱ ሁሉ እንዲሁም ፕሮቴስታንት ውስጥ ያላችሁ የምታቆኝም ልጆች ታቃላችሁ ምንድነው ያወራነው ከፓስተሩ ጋር ማገልገል እንፈልጋለን። በቃ ማገልገል ስለምንፈልግ ነው እኛ የጌታ ጸጋ ውስጣችን ስላለ ነው የጌታ ፍቅር ውስጣችን ስላለ ነው ማገልገል ስለምንፈልግ ነው። እና ያኔ የቸርች ነገር አቋቁመን ነበር ትንሽ የቸርች ሐሳብ ማለት ነው እና ያኔ የቸርች ሐሳብ ደግሞ እነሱ አልተቀበሉትም። ካመለካችሁ እኛ ጋር እንጂ ሌላ እናንተ ቸርች የምትከፍቱበት ነገር የለም። ሰው በልጅነቱም ቸርች ይከፍታል ቸርች ለመክፈት ችግር የለበትም። ኦርቶዶክስ ነው መሰረት አለ ሁሉም እንግዲህ ይሄ መሰረቱም ደግሞ የሆነ ጊዜ አይ በቃ በዚህ እናርገው እስቲ በዚህ ደግሞ እስቲ ይመሰረት አይባልም። ከመጀመሪያው ጀምሮ እንግዲህ ብዙም ሰው ያቀዋል ፕሮቴስታንት ወንድሞቼም ደግሞ እናቶቼ ዶግማ ሲባል እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ዶግማ ስትል እንግዲህ የማይቀየር የማይሻሻል መሰረተ እምነት አላት ማለት ነው። ፕሮቴስታንት የሆናችሁ ወንድሞቼ የምትመለከቱ ሁሉ ማለት ነው። ይሄም ደግሞ እናንተ አሁን ዛሬ ሰው መንፈስ ነው ብላችሁ ነገ ሰውን የሆነ ነገር ታደርጉታላችሁ። ይሄ እየተንቀሳቀሰ እየተቀየረ የመጣው በእነሱ አስተምሮ ከዛም ደግሞ እሱ በነገራችሁ ላይ አንድ ስለ ማርቲን ሉተር ሳነብ ያገኘሁት በተለይ ፕሮቴስታንት ወንድምናቶቼ አንደኛ ዮሐንስ መልእክት ላይ ምዕራፍ 5 ላይ ያለውን ቃል ቁጥር 7 እስከ 8 ያለውን ቃል አንዳችሁ እንደው ብታነቡልኝ በጣም ደስ ይለኛል። እኔ ስልኬን ስለያዝኩ ማለት ነው። ስንተና ያልከኝ? አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 7 እስከ 8 ነሽ እንደዚህ ይላል መንፈስም እውነት ነውና የሚመስከረው መንፈስ ነው የሚመስከሩት መንፈሱና ውሃው ደሙም ሶስት ናቸው ሶስቱም በአንድ ይስማማሉ። በቃ እንግዲህ ስለ ሉተር አስተምሩ ስለ ሉተር ሐሳብ እንግዲህ ፕሮቴስታንት የሆናችሁ እንደምናቶቼ ስለ ሉተር ሐሳብ ስታገኙ ይሄን ቃል አውጥቶት ነበር ስንታችሁ ታቃላችሁ። ይሄን አንደኛ ዮሐንስ መልእክትን እኔ እንግዲህ መጽሐፉን ልክላችኋለሁ የምትፈልጉ ካላችሁ አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 7 እስከ 8 ያለውን ቃል ይሄን ቃል አውጥቶት ነበር አይስማማበትም ነበር። እናንተ ዛሬ አብ ወልድ መንፈስ ቅዱስ ብላችሁ ታምናላችሁ እሱ ደግሞ አያምንም። እሱ ከሞተ በኋላ ነው በነገራችሁ ላይ እንግዲህ ታውቃላችሁ እናንተም እሱ ከሞተ በኋላ ነው የሱ ተከታዮች ይሄን ቃል አይ ይሄ ቃልማ አስፈልጊ ነው ብለው ይጨመሩት ማለት ነው እንጂ እሱ አይስማማበትም ቀንሶትም ነበር ይሄን ቃል ማለት ነው።
እና ምን ያክል እንደተቀነሰ ምን ያክልም ደግሞ እንደተጨመረ ብቻ የሚለውም ቃል እንግዲህ እምነት ብቻ የሚለውም ቃል ራሱ ብቻ የሚለውም ወርድ ራሱ እንዴት እንደጨመረበት እንዴት እንደከለሰው መጽሐፍ ቅዱስንም ራሱ እኔ ምናልባት የምትጠይቁኝ ልጆች ካላችሁ መጽሐፍት ልልክላችሁ እችላለሁ፣ በቴሌግራም ማለት ነው፣ ልልክላችሁ እችላለሁ ያነበብኳቸው መጽሐፍት ለእናንተ ይጠቅማል። ፕሮቴስታንት የሆናችሁ ወንድምናቶች ከማስረጃ ጋር ሲሆን መልካም ነው ሁሉም ነገር። ኦርቶዶክስ እንዲህ እንዲህ ነው የምታስተምረው ወይ? አዎ ሲባል ማስረጃ አቅርብ ይባላል። ማስረጃ ያቀርባል አንድ ሰው። ፕሮቴስታንት ደግሞ ይሄ ነበረ አሁን ማርቲን ሉተር አሁን ከሰባቱ የቤተ ክርስቲያን ሚስጥራተ ቤተ ክርስቲያን የሚባሉትን ወደ ሁለት ሲያመጣ ሚስጥረ ቁርባንን ይስማማበት ነበር አይደል እንዴ? አሁን ያለው ፕሮቴስታንት ይስማማል ወይ? በዛ አይስማማም አይደል እንዴ? ሚስጥረ ቁርባን ወይም ደግሞ ስጋው ደግሞ አሁን እሱ እውነተኛ የጌታ ስጋና ደም ነው ይላል። ይሄ መጽሐፉን እኔ እልክላችኋለሁ፣ ፕሮቴስታንት የሆናችሁ ወንድምናቶች እልክላችኋለሁ። በደንብ አበክሮ ይናገራል። የሰባቱ ሚስጥራተ ቤተ ክርስቲያንን ወደ ሁለት አምጥቶ ሚስጥረ ጥምቀትንና ሚስጥረ ቁርባንን በደንብ አድርጎ ይገልጻል። እናንተስ ታምናላችሁ ወይ ነው ጥያቄ። አይ አናምንም ካላችሁ ደግሞ ወደ ሐዋርያት ቤተ ክርስቲያን መምጣት አለባችሁ፣ ወደዛ አስተምሮ እንዴ። የሆነ የተወሰነ ፓርት ተቀብለ የተወሰነ ፓርት የማትቀበለው ይሄ የፖለቲካ ድርጅት አይደለም፣ ይሄ ሃይማኖት ነው። የዛሬ ምንድን ነው 100 ሚሊዮን ዓመት እንኳን የምንኖርበት አይደለም መንግስት ሰማያት ዘላለም ነው። እውነቴን ነው የምላችሁ ፕሮቴስታንት የሆናችሁ ወንድምናቶች፣ ዘላለም ዘላለም ማለት ቁጥር የለው። ቢሊየን ዓመትም አይደለም፣ ቢሊየን ዓመት ብዙ ነው በጣም እንደ ሰውኛ። ዘላለም የምንኖርበት ነው እና ይሄን ነገር ማሰብ አለባችሁ እንዴ። አሁን እኮ ሰው እኮ እኔ ስለ ሉተር ምን አገባኝ ሊል እኮ አይገባም እኮ አእምሮ ያለው ሰው እንዴ። የተነሳበትን አስተምሮ ይሁን እንጂ እንዴ ማየት እኮ መልካም ነው አይደል እንዴ? ታሪክ አሁን አንድ ሰው አባትና እናት እንትናና እንትና ናቸው የሚባለው እኮ ሪል የሆነ ሂስትሪ ስላለ እኮ ነው አይደል እንዴ? ታሪክ ስላለው እኮ ነው ሰውየው አይደል እንዴ? ስለዚህ እናንተ አስተማሪያችሁ በጣም ብዙዎቹ እንዲያውም ቅዱስ አባታችን ይላሉ። እስኪ ስለ ቅዱስ አባታችሁ እስኪ በሆነ ጦርነት ላይ ያስገድላቸውን ገበሬዎች አስገድያቸዋለሁ ብሎ በኩራት ስለሚናገርባቸው እስኪ ላክላችሁ መጽሐፍ እኔ ነኝ ያስገደልኳቸው ብሎ በጦርነት ላይ ስላስገድላቸው ገበሬዎች እኔ እልክላችኋለሁ መጽሐፍት። ይሄን ሰውዬ ነው ወይ ለአንድ ሰው መልእክት ታውቃላችሁ እናንተም፣ ለአንድ ሰው መልእክት እኔ ሚስት አላገባም እኔ ጭራሽ እንዲህ ነኝ ምናምን ነኝ ምናምን ብሎ ገለመኔ ከላከለት በኋላ ሚስት አገባ። ይሄ ሰውዬ እንግዲህ መነኩሴ ሆኖ ማለት ነው፣ መነኩሴ ተብሎ ተጠርቶ ማለት ነው። ከዛም በኋላ የሱስ ተከታዮችም በጣም ብዙ ፍጭት ነበረባቸው፣ በጣም ብዙ ግጭት ነበረባቸው። እርስ በርሳቸው እንኳን አይስማሙም። ለዛ ነው አሁን በጣም ብዙ ፕሮቴስታንቶች ያሉት የማይግባቡ ማለት ነው። አብሮ ያመልካሉ ነገር ግን አይግባቡ። ለምን ሲባል በአስተምሮ አይገናኙም። እኔ ግን በደንብ አረጋግጬ የምናገረው ሐዋሳ ያለውን ኦርቶዶክስ ተዋህዶ አንድ አባት ጠይቁ፣ ሽማግሌ በጣም በቃ ትልቅ አባት የሆኑ ጠይቁ። እንደናንተ ሶሻል ሚዲያ ማይጠቀሙ እንደናንተ የሉተርን አስተምሮ ጎግል አድርገው የማያዩ የቀደመችውን የሐዋርያት ቤተክርስቲያንን አስተምሮ ያወቁ ምንድን ነው በደንብ ያረጋገጡ ሰዎችን እያስተማሩ ያሉ አባቶችን ጠይቁና ከዛ ደግሞ ጎንደር ያሉ ደግሞ ወይም ደግሞ የሆነ ሀገር ላይ ያሉ አባቶችን ጠይቁ። ሚለያይ ከሆነ እኔ እቀጣለሁ፣ አይቼ ስለሆነ ማለት ነው፣ ጠይቄ ስለሆነ የመጣሁት። ስለዚህ በደንብ ዘላለም ነውና ቀልድ አይደለም ይሄ፣ ዘላለም ነውና ፈትሹ እላለሁ ወንድም እህቶቼ። እንግዲህ ወደ ሀሳቢ ልምጣ። በጣም እንግዲህ ያስረዘምኩት ነው፣ ይቅርታ ማለት እፈልጋለሁ። እንግዲህ ኧረ ቀጥል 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 ጥሩ እና እዚህ ፓስተር ጋር እንግዲህ የጎንደር አዘዞ ሙሉ ወንጌል እንግዲህ ከተናገርኩ አይቀር ግልጽ አድርጌ ለመናገር አዘዞ እንግዲህ የሚሰሙ ፕሮቴስታንት ወንድምናቶችም በደንብ እንግዲህ እኔ አረጋግጬ እንደምናገረው እውነት እንደሆነ እንዲያውቁ ጎንደር አዘዞ ሙሉ ወንጌል ፓስተር ዋና ፓስተር ጋር ቁጭ ብለን አወራን። አንድ ፕሮፌት ጓደኛ አለ። ፕሮፌት ነው የሚባለው፣ ነቢይ ነው እንግዲህ በፕሮቴስታንቱ ማይንድ ማለት ነው። ነቢይ ነው፣ ያው መልእክት አይናገርም፣ ሀገር መልእክት አይናገርም ለሰው ግን ፕሮፌት ነው። ኤኒሃው ከሱ ጋር እኔ እንግዲህ ከዛ በኋላ ነው ፓስተር ኖቶ የመጣ በትክክል በመስመር ይዤ ለማውራት ያክል። ከዛ ፓስተር ሰውዬ ጋር አወራን። ካወራን በኋላ ከእኔ ጋር ከተጋጫችሁ ትወድቃላችሁ፣ እኔ አለት ነኝ አለ።
በእውነት ነው ምላችሁ ነው በእውነት ነው ምላችሁ ነው እየዋሸሁም አይደለም እውነት ነው ምላችሁ ነው ክርስቶስን አለኝ እንደዛ የሚገርማችሁ አለን እኔና እሱ ነው ያወራን ያለነው እኔ አለት ነኝ አለ በቃ እኔ ጋር ታብዳለህ ወላለኝ እኔን የሚገርማችሁ ለምን ለምን ስለው በቃ ከሱ ሐሳብ ጋር አልተስማማሁም ታብዳለህ ከኔ ጋር ከተጋጨ እኔ አለት ነኝ ትሰባበራለህ ምናምን በነገራችሁ ላይ እኔና አባ አንድ ነን ያለበትን እኔና አባ አንድ ነን ያለበትን የክርስቶስ ክርስቶስ የባህሪ ልጅ ነው የአብ ማለት ነው እኛ ደግሞ የጸጋ ልጆች ነን ስለዚህ ሰው እንግዲህ ከዳነ በኋላ እንደ ክርስቶስ እኔና አባ አንድ ነን ያለው የባህሪ ልጅ ነው እሱ ራሱ አምላክ ስለሆነ ነው ነገር ግን ብዙ ፕሮቴስታንቶች ምን ይላሉ መሰላችሁ እኔና አባ አንድ ነን ይላሉ ዋይ ከተባለ ክርስቶስ ኢየሱስ ልጅነትን ሰጥቶናልና እኛም ማለት እንችላለን ይላሉ እና በዛ አይነት አስተምሮ ወድቆ ይሁን አላቀም ይሄ ፓስተር እንግዲህ ከኔ ጋር ከተጋጫችሁ ትወድቃላችሁ ማለት ትወድቃላችሁ እንግዲህ ምናልባት አንዳንድ ፕሮቴስታንቶች ለዛ ነው የወደቀው ለዛ ነው ኦርቶዶክስ የሆንከው ይሉናል ይሉናል አይሉም አይባሉም ይሉናል ከዛ እንደዛ አለን ምናምን በጣም ተጋጨን ከሰው ተጋጨን ማለት በንግግር ማለት ነው እንዴ እንዲትላል እንዴት እንዲትላል እንዴ አንተ እኮ አገልጋይ ነህ አይደል እንዴ በጣም ይገርማችሁ ከዛ በፊት በጣም በቃ ሰው ዮስሙዝ ነበር ምናምን በቃ ሲያወራም ራሱ ጥሩ ወርድ ነው የሚናገረው ያኔ ግን በጣም እንትናለን ማለት ነው ከዛ እንዲነይት ካላቶች ምናምን ሲናገር እሺ በቃ ይሁን እኔ እንግዲህ ምንም ማድረግ አልችልም ብቻ ፕላንት ማረገው ፕላንት ነው የሚባለው በእንግሊዝ በፕሮቴስታንቱ ማለት ነው ፕላንት ማረገውን ቸርች እኔ መርቀ ባርከ ምንድነው ጸልየህበት እንድትሰጠኝ ነው ካልሆነ ግን በቃ ምንም ማረግ አልችልም ብዬ ልጁን ተናለ ልጁን ድጋሚ ጠራውና አወሩ ካወሩ በኋላ እሱ ሊያስተህ ነው አለው እኔ ማለት ነው ከሙሉ ወንጌል ሊያስወጣ ሊያስተህ ነው ምናምን አለውና ልጁ ይሄ ፕሮፌት ምላቹ አይ እኔ አልስማማበትም ከቻልክ ፕላንት ምናረጋውን ቸርች መጣ ጸልየበት ምናምን እንትም በልና አብረን እናደርግ መድረኮቻቸው እንዲያዝባቸው አይፈልጉም መድረኮቻቸው እንጂ ሁልቢቷ እንድትያዝባቸው አይፈልጉም ፕሮቴስታንቶች ማለት ነው ጭራሽ አይሰጡም ይሄ ማለት ምን ማለት ነው እነሱ ራሳቸው በጸጋ የኖር ያለ ሰው ሁሉም ካህን ነው ብለው ሲያበቁ ሁልፊቷ አያሳዩም ጭራሽ እነቴ ነው ነገራቸው እዛች ራሱ ደርሰ ማስተማር ማትችልም ጭራሽ እና ይሄን ምለው ምንድነው ኦርቶዶክስ ተዋህዶ እኔ አገልግሎት አትሰጠኝም ለምን ተባለ ራሱ ስርዓት አለው በክህነት አገልግሎት ከመጀመሪያው ጀምሮ ለእግዚአብሔር የተለየ ሰው በቤተ ክርስቲያን ያደገ እንደዚህ በአለማዊ ነገር ውስጥ ያልገባ በደም የቤተ ክርስቲያን አስተምሮ ያወቀ እሱ መስመር አለው የኦርቶዶክስ ተዋህዶ አገልግሎት ማይሰጡበት የራሱ የእግዚአብሔር ብሉይ ኪዳን ከአዲስ ኪዳን ጋር አብረው አዋህደው ያስቀጠሉበት መንገድ አለ ከሱ ጋር አላገናኘውም እኔ ከኦርቶዶክስ ተዋህዶ አስተምሮ ወይም ደግሞ ይሄ ከካህናት አገልግሎት ጋር ማለት ነው ከዛ ምን ሆነ በቃ በጭራሽ አልስማማም አለ ከዛ በኋላ ተለየንና በወንጌል አላፍርም ቤተክርስቲያን ጎንደር ያሉ ሰዎች ይሄን ያዩ ያሉ ሰዎች ያቃሉ ኦርቶዶክስም ይሁኑ ፕሮቴስታንቶች በደንብ ትታወቃለች በወንጌል አላፍርም ቤተክርስቲያን ውስጥ ማገልገል ጀመርኩ ከዛ በኋላ የሚገርማችሁ ቸርች የሆነ ቸርች ትንሽ የቸርች ፕላንት አድርገን ፕሮቴስታንት ወርድ ማለት ነው ፕላንት አድርገን አፈረሱብን ማለት ነው እንግዲህ ማን ያፍርስብን አናቀም ወጣቶች ናቸው የሚጠጡ ወጣቶች ናቸው ኦርቶዶክሱ ነው ነገር ግን ወደ ዓለማዊ የሄዱ ሰዎች ናቸው ያው እንዴ ሲባል ንጹህ የሆኑ ኦርቶዶክሶች የሉም ማለት አይደለም አንዱ እንደመጥቶ የበዚሁም ለነግራችሁን ፈልገው ነገር ንጹህ የሆኑ ወንድሞች አሉ እኔና አሁን ልጣጣ ነው ልጨፈር ነው እሱን ፈልገ ነው እሱን የምንድነው በጌታ ተመረጥ ስላልቆምክ ነው መጨፈር አምሮ ሆነው መጠጣት አምሮ ምንም ያሉሉ ኮመንት ላይ ማለት ነው እኔ ወደ ዓለም አልተመለስኩም አሁንም ባካረገ ነው የሚሉኝ ብዙዎቹ አሁን የቲክቶክ አካውንቴን ሁሉ ያዩ ነው ባካረገ ይሏቸዋል በፕሮቴስታንት ቋንቋ ማለት ነው ተመለሰ ማለት ወደ ዓለም ማለት ነው
እግዚአብሔር ይመስገን። እኔ ግን እግዚአብሔር አድኖኝ ወደ ቤቱ ነው የመለሰኝ እንጂ ወደ ዓለም አልመለስም። እኔ ልጠጣ ልጨፍር አይደለም እኔ ከፕሮቴስታንት የወጣሁት፣ እሱንም ትዝ ብሎኝ አይደለም በጭራሽ። ግን እኔ የቤተ ክርስቲያንን አስተምሮ ላውቅ፣ ቤተ ክርስቲያንም ደግሞ በቻልኳት መጠን በትንሽዬም ነገር ቢሆን ለማገልገል ለማገልገል ሲባል ገብቼ ቀድሳለሁ ማለት አይደለም። ፕሮቴስታንት ወንድምናቶች ገብቼውን ነገር አደርጋለሁ። እሱ መስመር አለው፣ እሱ ስርዓት አለው። በስርዓት ነው እሱ። ጳውሎስም እንዳለው ሁሉ በስርዓት ነው፣ ሁሉ በልክ ነው ብሏል ጳውሎስ ሲያስተምር። ሁሉም ደግሞ ስርዓት አለው፣ ነገር ሁሉ በልክ ነው የሚሆነው። እኛው ወደ ሀሳቤ ልቀጥልና ቸርች ፕላን አደረግን። ቸርች ፕላን ካደረግን በኋላ ወደ ጌታ የመጡት ሰዎችን ማስተማር ጀመርኩ። ነ ወጣቶች ነበሩ፣ ገና ትንንሽ ልጆች ነበሩ፣ አያውቁ ምንድነው እንትናቸው። የተወሰነ ነገር ነው ምንድነው፣ በቄሶች ቄሶች ማለት በየትኛውም የሃይማኖት ተቋም ላይ ይኖራል። እንዴት ነው የዓለማዊ ነገር ያጠቃው ሰው ይኖራል፣ ይሄ የታወቀ ነው። ግን አንድ ቄስ ዛሬ መጠጥቶ አየነው እንበል፣ ወይ የሆነ ስህተት ተሳስቶ አየነው እንበል፣ ያ ሰው ግን የኦርቶዶክስ አስተምሮን ይወክላል ማለት አለ። በራሱ አቋም በራሱ መንገድ ተሳስቶ ወደቀ እንጂ የኦርቶዶክስ አስተምሮን ወይም ደግሞ ኦርቶዶክስ እንዲህ አጠጥታ ጠጡ እያለች እንዲት አስተምራለች ማለት አይደለም። ስለዚህ ብዙ ልጆች እዚህ ጎንደር የነበሩ ብዙ ልጆች በዛ ቄስን በማየት የሆነ የሆነ ነገርን እንከን በማየት እንጂ አስተምሮ ገብቷቸው አልመጡም። ምክንያቱም እኔ አስተምራቸው ስለነበረ ማለት ነው። በወንጌል አላፍርም ቤተክርስቲያን ላይ ሰው መንፈስ ነው የሚል አስተምሮ ነበረ። በደንብ አስተምሮ ማለት ነው። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚል አስተምሮ ነበረው። እሱን ሁሉ አስተምር ነበር። ነገር ግን እግዚአብሔር ይቅር ብሎኛል፣ ምሕረት አድርጎልኝ እኔ የንስሐን ጥምቀት ተጠምቄያለሁ እንጂ እንደ አይነት ማስተምሮ ነበረ ማለት ነው። ከዛ እንደ አይነት አስተምሮችን አስተምራለሁ ምናምን፣ ከዛ ይጠመቃሉ ልጆች ይጠመቃሉ፣ በቃ ቸርች ላይ ይቀላቀላሉ። እንደዚህ አይነት ነገር ነበረ። ከዛ እንዴት ነው የሆነው? በነገራችሁ ላይ በጣም ብዙ ፕሮቴስታንቶች በመምህር ዘበነ ይቀልዳሉ፣ እንዲሁም ደግሞ ትምህርታቸውን አለመቀበል እሱ ብቻ ሳይሆን በጣም ይቀልዳሉ፣ ወይም ደግሞ መጥላት። እኔ በጣም እጠላቸው ነበረ፣ መምህር ዘበነን ማለት ነው። እጠላቸው ነበረ እውነትን ለመናገር ማለት ነው። ለምንድን ነው የምጠላቸው? ለምንድን ነው የምጠላቸው ካላችሁኝ ደግሞ ቅናት አለ በፕሮቴስታንት ዘንድ፣ ለጌታ መቅናት አለ። ግን ቅናቱ ግን ትክክለኛ ያልሆነ ቅናት ሆነ እንጂ ቅናት አለ። ይሄ በቃ ለእግዚአብሔር ብቻ ሉተር የተነሳበት አንደኛው ክብር ለእግዚአብሔር ብቻ የሚለውን አይነት ነገር ፕሮቴስታንት ጋር ስላለ ይቀናሉ ፕሮቴስታንቶች። ነገር ግን ትክክለኛ ያልሆነ ቅናት ስለሆነ እኔም እቀና ነበረ፣ እበሳጭ ነበረ። ወላ መምህር ዘበነ በሚያስተምሩት ትምህርት ቀላቀሉ እያልኩኝ ማለት ነው፣ የእግዚአብሔርን ክብር ቀላቀሉ ከቅዱሳን መላእክት ጋር ከሌሎችም እንዲሁ አሁን ይናገራሉ፣ በደንብ ያስተምራሉ። ያን ግን ያላስተውልም ነበር፣ ቀላቀሉ እያልኩኝ ጠላቸው ነበረ እውነትን ለመናገር። ከዛ በኋላ ነው እንግዲህ ጠላቸው ነበር አንድ መጣ። ይሄ እንግዲህ የዋናው መለወጤ እንግዲህ ምክንያት ይሄ ነው። እሱም ምንድን ነው ፌስቡክ ላይ እንግዲህ ሶሻል ሚዲያ ብዙ ኔጌቲቭ ነገሮች ቢኖሩትም አንዳንዴ ደግሞ እግዚአብሔርም ሊያድነን ሲፈልግ መልካም ነገሮችን ይጠቀማል፣ በዚሁ በሶሻል ሚዲያ ውስጥ ማለት ነው። አንድ ኦርቶዶክስ ተዋህዶ የሆነ ሰው እና አንድ ፕሮቴስታንት የሆነ ሰው ያወራሉ። እያወሩ ምንድን ነው የሚያወሩት ወይም ደግሞ ምንድን ነው የሚጠያየቁት? መጽሐፍ ቅዱስ ላይ ስለሌለ ነገር ወይም ደግሞ ምንድን ነው መጽሐፍ ቅዱሱ ኑሮ ነገር ግን በዚህ ቃል አማካኝነት ትውፊቱን እስኪ ንገረኝ የሚል አይነት ጥያቄ ነበረ በሁለታቸው መካከል የነበረው። ይህም ሰውየው እንግዲህ ስለ እንግዲህ በዘፍጥረት መጽሐፍ ላይ አስቀድሜ እንትን ብየዋለው በቪዲዮ ላይ ማለት ነው፣ አብርሃም ለእግዚአብሔር ምንድን ነው ቁርብ ምንድን ነው አስራት አስራትን አወጣ ይላል አስራትን አወጣል እና ሀው ያለ ነበር የሚጠይቀው። እንዴት ይህ ሰውዬ አወጣ? እንዴት ጳውሎስ ሙሴ እፈራም አለው እንቀጠቀጥም አለው አለ እያለ ስለ ሙሴ ይናገራል ጳውሎስ።
ያንስ ከየት ነው የምታገኙት እናንተ? ከየት አመጣችሁት ይለዋል ማለት ነው። መልስ አልነበረውም ይሄ ሰው፣ ፕሮቴስታንቱ ማለት ነው። መልስ አልነበረውም። መልስ ያልነበረው ለምንድን ነው? ሰውየው ስህተት ስላለበት አይደለም። ፕሮቴስታንት የምትሰሙን ወንድመቶቼ ካላችሁ ሰውየው ስህተት ኑሮበት ሳይሆን አስተምህሮ ትክክል ስላልሆነ ነው። ማንም ፕሮቴስታንት መስጠት ስለማይችል ነው ይሄን ማለት ነው። ስለዚህ እኔ ይሄ ሰውዬ ለምንድን ነው የማይሰጠው ብዬ ነገሮችን ጉግል ላይ ማየት ጀመርኩ። እንግዲህ ሰውዬ አንድ ፕሮቴስታንትን ወክሎ እየተከራከረ ነው ያለው። ያው እኛ ብለህ ማውራት ባትችልም በፕሮቴስታንቱ ዘንድ እኛ ብለህ ማውራት ማለት ያው ብዙዎቹ ስለተከፋፈሉ እኛ ተብሎ ማውራትም ስለማይቻል ብቻ ግን ያ ሰውዬ ያወራ ነበረ። በዛም ደግሞ ምላሽ አልነበረው። ጉግል ላይ ማየት ጀመርክ የማርቲን ሉተርን አስተምህሮ ወይም ደግሞ የተነሳበትን መነሳት ህይወቱስ ምን ይመስል ነበረ? እሱን በጣም ተገነዘብኩና አንድና አሁን ለምሳሌ ቅዱስ ቄርሎስን አሁን ወይም ደግሞ ቅዱስ አትናቴዎስን አሁን አስተምህሯቸውን ለመቀበል ምን አይነት አባት ነበሩ? ምንስ ነበር የተመሰከረላቸው የሚለውን ነገር ማየት አስፈላጊ ነው። እንደዚሁም ደግሞ ሉተር ምን አይነት አስተምህሮ ነበረው? ምን አይነት ሰው ነበረ የሚለውን ነው እኔ ለማየት መጀመሪያ የፈለግኩት። ነገሮችን አየው። ከዛ በኋላ ሳልወድ በግዴ የመምህር ዘበነን ትምህርት መስማት ጀመሩ። ሳልወድ ማለት ነው፣ እየጠለዋቸው ማለት ነው። በቃ ማወቅ ጀስት እውነት እሳቸው ጋር በደንብ እኔ በደንብ ብዙ ቁም ነገሮችን ያገኘው ብዙ ትምህርቶችን ያገኘው ከእሳቸው ነው፣ እውነት ለመናገር ማለት ነው። ምክንያቱም ፕሮቴስታንት ብዙ ፕሮቴስታንቱ ተረት ተረት ነው የሚያወሩት። ይቅርታ እንጂ ይህን ቃል በማለት ተረት ተረት ነው የሚያወሩት። እውነትን አያውቁም፣ ኢየሱስን አያውቁም ይሏቸዋል። ነገር ግን ኢየሱስን በደንብ ያሳዩኝ፣ ጥርት አድርጎ ያሳዩኝ መምህር ዘበነ ናቸው። ፕሮቴስታንት ወንድመቶቼም ደግሞ እንግዲህ ልታዩት የሚገባ እኔ እንግዲህ አድቫይስ ማድረጋችሁ ነገር የመምህር ዘበነን ትምህርት ነው። እንዲሁም ደግሞ መድሎተ ጽድቅ የሚል መጽሐፍ አለ። እሱንም ማየት መልካም ነው። ይዩት እስቲ፣ እንደው ምንም አይጥቀማችሁ፣ ይዩት እስቲ። ለእውቀት እንኳን እንደው ለእውቀት ለማወቅ እንኳን ይዩት እስቲ፣ ምን ይላሉ እስቲ ኦርቶዶክሶች የሚለውን ይዩት እስቲ። እንግዲህ በዲያቆን ያደርጋል። የእውነት ሚዛን መድሎተ ጽድቅ ገብታችሁ አንብቡ። ያው ይህን መጽሐፍ ይህ ቁጥር ሁለቱ ነው። ገብታችሁ አንብቡ። ይቅርታ ወንድ ቋረጥኩ። እና በዲያቆን ያደርጋል አበጋዝ ነው እንግዲህ እሱን ከዛ በኋላ እንግዲህ አሁን ደግሞ አሁን ላለሁበት በደንብ ደግሞ ከዛም በኋላ ደግሞ ነገር ሃይማኖት የሚል ወይም ደግሞ በብራኬት አድርጎ የሚል የሳሙኤል ፍቃዱ መጽሐፍ ደግሞ እሷም ጠቅማኛለች። ሰውን ቢያያት መልካም ነው። በደንብ ትናገራለች። በደንብ ነገሮችን በሙሉ በደንብ አድርጋ ትናገራለች። እና ስላስተምሯቸውም እንዴት እንደሆነ ስለነ አሪዎስ መነሳት እንዴት እንደተነሱ ወይም ደግሞ አስተምሯቸውም እንደነበረ እነ ማርቲን ሉተር እነ ጆን ካልቪን አስተምሯቸውም እንደነበረ ትዳስሳለች። መጽሐፍ ትንሽ ፔጅ ነው ያላት፣ 260 ምናምን አካባቢ ነች፣ ግን ጠቅማኛለች። እነዚህ ነገሮች ሳይ ቀጥታ እኔ ወደ ኦርቶዶክስ ተዋህዶ ለመመለስ ወሰን። ምክንያቱም በደንብ አድርጎ ይናገራል፣ በደንብ አድርጎ ይናገራል። እንግዲህ አንድን ነገር እውነት የሚያስብለው ወይም ደግሞ አንድ ቤተ ክርስቲያን ወይም ደግሞ አንድ ሃይማኖት እውነት ናት የሚባለው በደንብ ይሄን አበክሮ ሰጥቼ ነው መናገር የምፈልገው። የዛሬ 2000 ዓመት አስተምሯ አሁን ያለው ነበር ወይ የሚለውን ማየት ነው። ፕሮቴስታንት የሆናችሁ ወንድመቶቼ የኦርቶዶክስ አስተምሮ ያኔ ነበር ወይ? ይህን ይዩ፣ ተመልከቱ፣ ይዩት። ወውን ላይ እንዳልኳችሁ ባይጠቅማችሁም ተዉትና ይሄ ሃይማኖት ምናምን የሚለውን ተዉትና ይዩት እስኪ፣ ለእውቀት እንኳን ይዩት። ምን ነበር አስተምሮት የሚለውን የኢትዮጵያ ኦርቶዶክስ ተዋህዶ እንዲሁም ደግሞ ሌሎች አስተምሮችን መመልከት ያስፈልጋል። እና ከዛ ወደ ቤተክርስቲያን ለመመለስ በጣም የምንቃቸው ቄስ ነበሩ። በጣም እንደው እግዚአብሔር ምሕረት አድርጎልኛል። እንግዲህ ይቅርታም ለማለት ፈለግኩ፣ ግን አጠገብ የሚሉ ግን ምንቃቸው አንተ ተው እባክህ፣ እንደው እግዚአብሔር ይሻላል እባክህ ምናምን ብለው መስቀሉንም ሊያሳልሙኝ ሲሉ አረ ፋዘር አልገባሁትም እኮ እሱ ጌታ እኮ አልገባሁትም ምናምን ብዬ ቀልጄባቸው ነበር ማለት ነው። በጣም እንግዲህ የተከበሩ ሰፈር ሁሉ የሚያከብራቸው ሰው ናቸው፣ በህይወታቸው የተመሰከረላቸው ናቸው። ከዛ በኋላ ቀጥታ እንግዲህ ይህን ነገር ሰወስን እኔ
ትምህርቱንም ሳይ አሁን እየሰማችሁ ያላችሁ ፕሮቴስታንት ወንድሞች እንዲሁም ደግሞ ኦርቶዶክስ የሆናችሁ ወንድሞች ከሁለቱም ወገን ኦርቶዶክስ ሆኖ ከሁለቱም ወገን እንዴት ነው የሚሆን አለ የሚቀላቀልም አለ እንዲሁም ደግሞ ለዘብተኛ ሆኖ የሚቀጥል አለ። ለዘብተኛም ከነሱ እንደተቀላቀላችሁ ነው የሚቆጠረው። ምክንያቱም ኦርቶዶክስ ናችሁ ኦርቶዶክስ ናችሁ አለቀ። ይህን አስተምሯን በደንብ ማየት አለባችሁ። ለሚጠይቋችሁ መልስ ትሰጡ ዘንድ ይላል መጽሐፍ ቅዱስ። ለሚጠይቋችሁ ሁሉ መልስ ትሰጡ ዘንድ ሁልጊዜ የተዘጋጃችሁ ሁኑ፣ ሁልጊዜ ዝግጁ ሁኑ ብሎ መጽሐፍ ይናገራል። ስለዚህ ይሁ ማለት ፈልጋለሁ ኦርቶዶክስ የሆናችሁ ወንድሞቼ። ሌላው እንግዲህ ለመመለስ ሰውስን ሂጄ ይቀጥ እኛ አባት እግር ስር ነው የወደቅኩት። በጣም ተደነቁ፣ በቃ ገረማቸው። ምክንያቱም እየቀለድኩ ነበር ማለፈው በእሳቸው ፊት በጣም ደን ምን ሆነ ነው አሉ። ምንድን ነው እኮ ዛሬ ያሉኝ ማለት ነው። ከዛ እንዲያው አባ በቃ ይቅርታ ያድርጉልኝ፣ ምኑን ምንድን ነው ያጠፋው ሲሉኝ፣ በቃ እኔ ተሳስቻለሁ፣ በቃ ሃይማኖትን እኔ ክጃለሁ፣ ነገር ግን ለመመለስ ወስኛለሁ አባት ሲሉኝ፣ በቃ በጣም ደስ አላቸው፣ አቀፉኝ። ከዛ በቃ ነገ ነው በቃ ንስሐ አባት ማገናኛ አሉኝ፣ ቅዱስ ሚካኤል ቤተክርስቲያን ማለት ነው። ከዛ በኋላ አገናኙኝ ማለት ነው። ካገናኙ በኋላ እንዳለ የነበርኩበትን ነገር በሙሉ ለንስሐ አባቴ የነበርኩበትን ነገር በሙሉ ተናገርኩ። በጣም ደነቃቸው። በቃ እንደው በዚህ እድሜ ምን ሆነ ነው ልጄ እንደው ይሄን ሁሉ እንደው ምናምን አሉኝ። በቃ መከሩኝም፣ ብዙ ነገር ማወሩኝ፣ ብዙ መልሶችንም እዛው ጋር ሳልጠይቃቸው ብዙ ነገሮችን ማወሩኝ። የሚገርማችሁ ነገር የኦርቶዶክስ አስተምህሮን ማለት ነው። ከዛ በኋላ ንስሐ ገባሁ፣ ተጠመቅኩ ማለት ነው። ከዛ እጅግ በጣም በቃ ለእኔ በጣም የደስታ ቀን ያቺ ቀን ነች። እንግዲህ ወደ ኦርቶዶክስ ተዋህዶ የተመለስኩባት ቀን ማለት ነው። ተጠመቅኩኝ። ከዛ በኋላ ጾም የጾም ጊዜ ነበረ። ጾም አሉኝ ልመድ ይች ነገር እስከ አራትም እስከ አምስትም ብትሆን ከትንሽ ነው የሚጀምረው። እንግዲህ ከምንፍቅና ምናምን ሲመጡ ከትንሽ ሰዓት ነው የሚጀምሩት እና ችግር የለውም አራት ሰዓትም አምስት ሰዓትም ትሆን ብቻ ከዚች ሰዓት ጀምራሉኝ ማለት ነው። ከዛ በኋላ እንዛች ጾም ጀምርኩ እያልኩ በቃ እንግዲህ እኚህም አባት ቃሎችን እየመገቡኝ እንዲሁም ደግሞ አንዳንድ ወንድሞች እህቶች እዚህም አሉ እነሱንም ደግሞ ያገኘው አንዳንድ ነገሮችን ካፈላሉ ማለት ነው። ከዛ እንዲህ ሆኖ ያው አሁን እንግዲህ የጾምን ጊዜ እየተጠመቅኩ ነው እያሳለፍኩ ያለሁት። ለምን ካላችሁኝ የስጋ ፈውስን ፈልጌ እንግዲህ ደቂቃውም እየሄደ ነው። አንድ ግን መናገር የምፈልገው ነገር ስላለ ማለት ነው። ችግር የለውም። እሱ ምንድን ነው መሰላችሁ? ብዙ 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 ፕሮቴስታንት ወንድምና እህቶች ይህን የምታዩ ወንድምና እህቶች ከኔ ተማሩ ማለት እፈልጋለሁ። የሚገርማችሁ ነገር እንግዲህ አሁን እየተጠመኩ ያለሁት በቅዱስ ገብርኤል ጸበል ቦታ ነው። ይህን የጾም ጊዜ በዛ የፈለግኩት ያለሁትም እዛው ነው። ግን ምን አለ መሰላችሁ ፕሮቴስታንት ልወጣ ወይም ደግሞ ወደ ኦርቶዶክስ ተዋህዶ ልመለስ ወደ ቤቴ ሃይማኖት መቀየር ትርጉም የለውም ትሉኝ ይሆናል ብዙ ፕሮቴስታንቶች። ግን የክርስቶስ ትምህርት የሚለው በደንብ አድርጎ በክርስቶስ ትምህርት ለማይኖር እያለ መጽሐፍ ቅዱስ የሚናገረው የማንን ትምህርት ነው ብላችሁ እናንተ ገምግሙ። የሉተርን ነው? የጆን ካልቪንን ነው? የዘዊንግሊን ነው? የማንን ነው ብላችሁ እናንተ ራሳችሁ መርምሩ ማለት ፈልጋለሁ። የክርስቶስ ትምህርት የሚባለው የትኛው ነው የሚለውን በደንብ እናንተ መርምሩ። ነገር ግን ወደ ተዋህዶ በነገራችሁ ላይ ያው እምነት ሃይምና የሚባለው የግዕዙ ቃል እምነት ማለት ነው። ኦርቶዶክስ የሆናችሁ ወንድምና እህቶቼ እችን ቃል የማታውቁ እምነት በሃይማኖት በእምነት ውስጥ የምትኖሩት ህይወት ነው። እችን ቃል በክርስቶስ ትምህርት ማለት ነው። የክርስቶስ ኔትወርክ መሆን አለበት።
ኮኔክሽን ተቋረጠ። በጣም ይቅርታ። ምን ላርግ? ኮኔክሽን እስታክ አድርጎ ነው ማለ። በጣም ይቅርታ። ሶሪ። በጣም ይቅርታ። በጣም ወንድሞች አሁን እንደሚመልሱ ተስፋ አደርጋለሁ። አቡም ቴዲም፣ ቴዲ ተመልሷል። እሺ ኮኔክሽን መሰለኝ። በጣም ይቅርታ። አዎ ኮኔክሽን እስታካልኩን። በጣም ይቅርታ፣ ኮኔክሽን ችግር ነው። አቡ ጠፋ። አይ እያስገባሁት ነው፣ እየመጣ ነው። ኦኬ መልካም። ስለዚህ ምንድን ነው ሀሳቤ ለመቀጠል በደንብ እኔ ኦርቶዶክስ ተዋህዶ የሆናችሁ ሰዎችንም ፕሮቴስታንት የሆናችሁ ሰዎችንም መምከር ባልችልም፣ አድቫይስ እናንተ ላረግ ባልችልም፣ ትንሽ ነኝ። ነገር ግን ትንሽ የሆነች እንኳን ስሙ፣ አንዳንዴ ከልጅ ምክር ይገኛል። ትንሻችሁ በሆነም የተወሰነች አድቫይስ ስሙላል። ምንድነው የሆነው? እኔ ወደ ተዋህዶ ልመለስ አካባቢ ምን ሆነ መሰላችሁ? ለሊት ለሊት ማመም ጀመረ። እኔን እንግዲህ ይሄ እንግዲህ ብዙ ታሪክ ቢኖረውም ሰፊ ታሪክ ቢኖረውም ነገር ግን ተዋህዶ ወደ ተዋህዶ ወደ ቤተ ክርስቲያን ልመለስ ስል ለሊት ለሊት ያመኝ ጀመረ። ይሄም ደግሞ ምንድን ነው ስቅ ስቅ ይለኛል። ራሴን አላቅም። ራሴን ደግሞ ጭንቅላቴ ማለት ነው እጅግ በጣም ያመኛል። ወላ ያስዳፍቀኛል። በደንብ እንድትሰሙኝ ይፈልጋለሁ። ኦርቶዶክስ ሆናችሁ ለሆናችሁም ነው፣ ፕሮቴስታንት ለሆናችሁ ሰዎች ነው። ይሄ የሆነው እንግዲህ ከተዋህዶ ወደ ተዋህዶ ልመለስ ስል ነው። ከዛ በኋላ ሰሞኑን ነው እንግዲህ አባን የሚያጠምቁኝን አባ ማለት ነው ቅዱስ ገብርኤል ጸበል ቦታ ያሉትን ሁሉንም ነገር ዘርዝሬ ያወራኋቸው እንዲህ ነው፣ በቃ ወደ ተዋህዶ ልመለስ ስልም እንዲህ አይነት ነገር አጋጠመኝ እና ምናምን ስላቸው፣ በቃ አጋንንት አመለጥከኝ ብሎ ነው፣ ነገር ግን ታሸንፈዋለህ፣ ትፈወሳለህ አሉኝ ማለት ነው። እና ምንድን ነው ኦርቶዶክስ የሆናችሁ ወንድሞች ጭራሽ ፕሮቴስታንትን እንዳታስቡት፣ ጭራሽ ንግግራቸውንም አታዳምጡ። ስለ ቅድስት ድንግል ማርያም ይሁን ስለ አእምሮን ምንድን ነው ይሄ የሚቆጣጠር ለጆሮ የሚስማም አይነት ትምህርት ሲሆን አታድምጡ። እውነቴን ነው የምላችሁ፣ ኦርቶዶክስ የሆናችሁ ወንድምናቶች ማለት ነው። አሪፍ የሆነ ነገር ቢናገር ስለ ቅድስት ድንግል ማርያም ወይም ደግሞ ለጆሮ የሚመች አሪፍ የሆነች ስብከት ቢሰብክ አታድምጡ። በቃ ይሄ እኮ ስለ ድንግል ማርያም እኮ አሪፍ ነገር ይናገራል ይሄ እኮ እያላችሁ አታድምጡ ማለት እፈልጋለሁ። ምክንያቱም ጥሩም አይደለም፣ ስህተት የሆነ ስህተት ነው። እንደኔም ደግሞ እንዳትወድቁ ማለት በስጋ ማለት ነው። ነገር ግን እፈወሳለሁ፣ እምነት አለ፣ በቅዱስ ገብርኤል እምነት አለኝ። ነገር ግን እንዳ በስጋ እንደኔ ግን አጋንንት እኔ ሳመልጠው እንግዲህ በዚህ መንገድ ሊፈትነኝ ይዞኛል ማለት ነው። ነገር ግን እኔ ግን አጋንንትን አመልጠዋለሁ። አሁንም እየጠመኩ ነው ያለሁት። ይህን የጾም ወቅትም ደግሞ በጸበል ነው እያሳለፍኩ ያለሁት። ቅባ ቅዱስም ያደርጉልኛል። ጭንቅላቴ ጋር በደንብ በቃ እኚህ አባት ይጸልዩልኛል። እግዚአብሔር ይባርካቸው። በጣም መልካም መልካም አባታቸው፣ እጅግ በጣም ማለት ነው። እና ፕሮቴስታንት የሆናችሁ ወንድሞች ደግሞ የአጋንንት መጫወቻ አትሁኑ። ሁለት ነገር ነው ያለው በዚህ ዓለም፣ የአጋንንት ወይ ደግሞ እግዚአብሔር። የእግዚአብሔር ትምህርት ወይም ደግሞ ክርስቶስ ኢየሱስ ያስተማረው ትምህርት ወይም ደግሞ መጽሐፍ እንደሚለው የክርስቶስ ትምህርትና የአጋንንት ትምህርት አለ። እናንተ ከክርስቶስ ከሆናችሁ የሐዋርያትን አስተምሮ ተቀበሉ። ካልሆናችሁ ግን እውነት ነው የምነግራችሁ፣ በግልጽ ማለት ነው። እሺ እሺ፣ የአጋንንት ትምህርት ውስጥ ናችሁ። ስለዚህ የአጋንንት መቀለጃ አትሆኑ እላለሁ፣ ውድ ወንድምና እህቶቼ። ጎንደሬ የሆናችሁ ፕሮቴስታንቶች ማለት ነው፣ ላገኛችሁ እችላለሁ፣ ላወራችሁ እችላለሁ፣ ያነበብኳቸውን መጽሐፍ ልሰጣችሁ እችላለሁ።
የሆነች ልጅም እንደዚሁ ቪዲዮን አይታ አላውቃትም ከየት እንደሆነች ቁጥሯን ቴክስት አድርጋልኛለች። በቴሌግራም ማወቅ ፈልጋለሁ ያንተን ቪዲዮ አይቼ ፕሮቴስታንት ነኝ፣ ነገር ግን በደንብ ማወቅ ፈልጋለሁ አለች። እንግዲህ እቺ ልጅም ደግሞ በቅርብ ትድናለች ብዬ አምናለሁ። ምክንያቱም እንግዲህ እግዚአብሔር ሊመልሳት ነው። እንግዲህ እኛ ምክንያቱ ሆነን ሳይሆን ተራዎች ነን። ነገር ግን እግዚአብሔር ደግሞ ቪዲዮውን አይታ ደግሞ እንግዲህ ትመለሳለች ብዬ አምናለሁ። ምክንያቱም እንግዲህ አስተምሮውን ስጠኝ ማርቲን ሉተር ማን ነው ወላችን ልጅ አሁን አታውቅም። ሳታውቅ ነው እንግዲህ ፕሮቴስታንት የሆነችው ማለት ነው፣ በእሱ አስተምሮ ውስጥ የገባችው እና እንግዲህ ልክላታለሁ ለዚችም ልጅ። እንዲሁም ደግሞ ፕሮቴስታንት ናቸው ማወቅ ለምትፈልጉ በሙሉ የቴሌግራም አድራሻዬን መስጠት እችላለሁ ለናቡ ማለት ነው። በዛ መንገድ ማግኘት ይችላላችሁ። እና አቡም ደግሞ እኔ በጣም የጠቀሙኝ ወንድሞች ናችሁ፣ አቡና አክሊል ማለት ነው። አክሊል እጅግ በጣም ብዙ ነገሮችን ያሳወቀኝ ወንድም ነው። እግዚአብሔር ይባርከው። በጣም በቴሌግራም በጣም አልፍቼዋለሁ። በቃ ወላ በሳጭበት ነበረ ምንድነው በቶሎ መልስልኝ እያልኩኝ ማለት ነው። እግዚአብሔር ይባርከው። በጣም በጣም መልካም ልጅ ነው። አቡም ትሆን በጣም መልካም ልጅ ነህ። በጣም ላመሰግነህ እፈልጋለሁ። ሁለታችሁንም ቢሆን እግዚአብሔር ያክብርልኝ ማለት እፈልጋለሁ። በጣም እጅግ በጣም አመሰግናለሁ። በእውነት አቡ እስኪ የምትለው ነገር ካለ እግዚአብሔር ያክብርልን ወንድሜ፣ አንተ የምትለው ነገር ካለ አቡ የሆነ ነገር በል። እሺ፣ እውነት ለመናገር በጣም ብዙ እና ጠቃሚ ነገር ነው ወንድማችን ያስተላለፈው መልእክት ለእኛ ለኦርቶዶክሳውያንም፣ እንዲሁም ደግሞ ኦርቶዶክሳዊ ላልሆኑ ሰዎችም ብዬ አምናለሁ ብዬ አስባለሁ። በተለይም ደግሞ ቤተክርስቲያናችንን ሳናውቅ ቤተክርስቲያናችሁን ሳታውቁ ለሳታችሁ እምነታችሁን ትታችሁ ለወጣችሁም ጥሩ አስተማሪ ነው ብዬ አምናለሁ። ወንድማችን እንደገለጸው ከዚህ ቀደም በሰራው ቪዲዮ ላይም እንደገለጸው ብዙዎች በተለይ ኦርቶዶክስ ነበርኩኝ እያሉ የሚያምኑ ሰዎች ኦርቶዶክስ እያሉ ኦርቶዶክስን ጠንቅቀው የማያውቋት ናቸው። የቤተክርስቲያንን ትምህርት ነገረ ድህነትን፣ ስለ መጽሐፍ ቅዱስ፣ ስለ ነገረ ክርስቶስ፣ ስለ ነገረ ቅዱሳን የጠለቀ እውቀት ተምረን ያልያዝን አንዳንዶች አይ እዛም እያሉ አውቅ ያሉ ተምር ያሉ ለማለት ምን ይላሉ? አይ የተወሰነ ጊዜ እኮ ሰንበት ተማሪ ነበርኩኝ የሚሉ አጋጥሞኝ ያውቃሉ። አይደለም፣ የቤተ ክርስቲያንን ትምህርት ጠንቅቀን አውቀን ነው ወይ የሳት ነው የሚለው ነገር በእውነት ሁላችሁም የሳታችሁ ዛሬ ላይ ኦርቶዶክሳዊ ያልሆናችሁ ነገር ግን የነበራችሁ እህት ወንድሞቻችን፣ እኛ እህት ወንድሞቻችሁ ነን። በክርስቶስ ፍቅር እንወዳችኋለን። በነገራችን ላይ ልጅነታችሁ መቼም አይለወጥም። አንድ ጊዜ በ40ና በ80 ቀን የተጠመቃችሁ የእግዚአብሔር ልጅ ናችሁ። በማይጠፋ ዘር ነው የተወለዳችሁት፣ ልጆች የሆናችሁት። ስለዚህ ምንም እንኳን ከኦርቶዶክስ እምነታችሁ ከጊዜያት በኋላ ብትወጡ እንኳን ዛሬም እህትና ወንድሞቻችን ናችሁ። የቤተ ክርስቲያናችን ምስጢረ ጥምቀት ትምህርት አንዱ ይሄ ነው። ጥምቀት መቼም የማይደገም እና የማይለወጥ የሆነበት ምክንያት አንድ ጊዜ የተጠመቅነው ልጅነት ዘላለማዊ ስለሆነና ልጅነታችን ስለማይወሰድ ነው። ምንም እንኳን ሰዎች ቢክዱ እንኳን ልጅነታቸው ግን ዛሬም እግዚአብሔር ልጅ ተብለው ይጠራሉ እና ዛሬም ድረስ ምኖቻችን ናችሁ፣ እህቶቻችን ናችሁ፣ ወንድሞቻችን ናችሁ። ዛሬም ድረስ የእናንተን ህብረት እንፈልገዋለን። ከኛ ጋር መታችሁ በአንዲት ቤተክርስቲያን ልክ እንደ ወንድማችን እግዚአብሔርን እንድናመልክ እንፈልጋለን። እግዚአብሔርን እንድናመሰግነው እንፈልጋለን። ከእናንተ ጋር አብረን ማስቀደስ እንፈልጋለን። ከእናንተ ጋር አብረን ንግስ ማንገስ እንፈልጋለን። ከእናንተ ጋር አብረን ጸሎት ማድረግ እንፈልጋለን። የእውነት ነው የምላችሁ ክርስቲያን ያልሆነዎች ወይንም ደግሞ ኦርቶዶክሳዊ ያልሆናችሁት ወንድሞቻችን፣ እኛ ክርስቲያኖች፣ እኛ ኦርቶዶክሳውያን በእጅጉ እንናፍቃችኋለን። ይኛውን እንድታውቁ እፈልጋለሁኝ። አሁን ወንድማችን እየተናገረ በቃ ልቤን በጣም ሲነካው ነበረ። በጣም ማለት ነው፣ በጣም የእውነቴን ነው። እጅግ በጣም ነው የምንናፍቃችሁ። ባለማወቅ የሳታችሁ ያወቃችሁ መስላችሁ ባለማወቅ የሳታችሁ እህት ወንድሞቻችን የእውነት እንናፍቃችኋለን። እናንተ ስትመለሱ የሚሰማን ደስታ ወደር የሌለው ነው። ወንድማችን አሁን በገለጸልን ነገር ነፍሳችን ምን ያህል ሀሴት እንዳደረገ መድኃኔዓለም እርሱ ነው የሚያውቀው። እጅግ በጣም ነው የተደስ። ስለዚህ እናፍቃችኋለን። እናንተ መባካችሁ አታስጠብቁን፣ አታስጠብቁን ማለት እፈልጋለሁ እና ይቅርታ እና ብቻ ማለት የምፈልገው ነገር ወንድማችን የእውነት ትልቅ ለሁላችንም ትልቅ መልእክት አስተላልፏል ብዬ አምናለሁኝ እና
ወንድማችን እግዚአብሔር አምላክ አሁንም እድሜውንም ጸጋውንም ያብዛልህ። ቅድስት ቤተክርስቲያንን ከዚህም በላይ አውቃት። ማወቅ ብቻ ደግሞ አይደለም፣ እውቀት ህይወት ስለማይሆን ማለት ነው። ከዚህ በላይ አውቃት፣ በህይወትም እንድትመላለስባት፣ በጽድቅ ህይወት እንድንመላለስባት እኔንም አንተንም እግዚአብሔር አምላክ ይርዳል። የእውነት ስለ አንተ ሁላችንም ደስተኞች ነን። ስለ አንተ እኛ ምድራውያን ብቻ ሳንሆን የሰማይ መላእክት፣ የሰማይ ቅዱሳን፣ የሰማይ ጻድቃን ሁሉ ከሁሉ የሚበልጠው እግዚአብሔር አምላክም ደግሞ ከሁላችን ደግሞ የምትበልጠው ከእግዚአብሔር የምታንስ ከሁላችንም የምትበልጥ እናታችን እናትህ ድንግል ማርያምን በእጅጉ ሐሴት አድርጋለች እና በመመለስህ ሁላችንም ደስተኞች ነን። እግዚአብሔር አምላክ እንኳን መልሰህ ወንድማችን እንዳለው ወንድማችንን በሰፊው ልታናገሩት ትችላላችሁ። ቴሌግራም አካውንቱንም እዚህ ጋር ያስቀምጥላችሁ። ይሄኛውን መልእክት አድምጣችሁ የእውነት ቤተ ክርስቲያንን ማወቅ የፈለጋችሁ ካላችሁ፣ ኦርቶዶክስን ማወቅ የፈለጋችሁ ካላችሁ፣ የቆማችሁበትን መንገድ መፈተሽ መጠየቅ የፈለጋችሁ ካላችሁ መንገዱን ምናልባት መንገዱን እንጠቁማችሁ ይሆናል። በዚህ መልኩ እስኪ አጥኑ፣ እንዲሁ ነው፣ ይኸው እንዲህ ነው ሳይሆን እስኪ ይሄንን አንብቡ፣ እስኪ በዚህ መልኩ ፈትሹ እያለን እኔም ጋዲስ ወንድማችንም እንዲሁም ደግሞ አሁን ለእናንተ ጥሩ መማሪያ ይሆናል ብለን የምናምንበት ቴዲ ወንድማችንም አለ። ስለዚህ እኚህ መንገዶች በመጠቆም ልናግዛችሁ እንችላለን። ስለዚህ ሁላችሁም ይህንን ነገር የምትፈልጉ አናግሩን፣ ጋዲሳን ቴሌግራም ላይ አናግሩት። ምናልባት እኔ ብዙ ጊዜ ቴሌግራም ላይ ቢዚ ስለምሆን ላልመልስላችሁ እችላለሁኝ። ቴዲ አካውንቱን ያስቀምጥላችኋል። አሁን ትነግረናለህ ቴዲ፣ የቴሌግራም አካውንትን እሱን ወንድማችንን አናግሩት እና ቴሌግራም ላይ በስፋት ብዙ ጊዜ ከዕቅበተ እምነት ጋር በተያያዘ እኔና አክሊል ያው ብዙ ጊዜ እንነሳለን እና አንድ ላይ ነው የምናገለግለው። ማለት ለረዥም ጊዜያት በአንድ ቻናል አንድ ላይ ነው የምንሰራው። ከቅርብ ጊዜ ወዲህ ለምን አገልግሎቱን አናሰፋን በሚል እሱም በሌላ ቻናል እኔም በሌላ ቻናል ሰፋ እያደረግነው ነው እና ብዙዎች ብዙ ጊዜ ሲያነሰው አይነጣጥሉንም። ነገር ግን እኔም በእርግጠኝነት የምናገረው ወንድማችንም የተናገረው አክሊል ታላቅ ወንድሜ ነው። እኔም እጅግ በጣም የማከብረው እና የምወደው ታላቅ ወንድሜ ነው። ታላቅ ወንድሜ ነው ስላችሁ በእድሜ ብቻ አይደለም። ያው ይሄኛውን ስናገር አሁን እሱ ከሰማ ቅር ስለሚለው ላቁምና፣ እስካሁንም ቲክቶክ ያልጀመረበትም አንዱ ምክንያት ይሄ ነው። ብዙ ጊዜ እዚህ ስሙ እየተነሳ ስለሆነ ስሜን አጥፍታችኋል እኔ አልጀምርም እያለ ነው። ለዛ ከዚህ በላይ ስሙን አላጥፋ። ለማንኛውም ወንድማችን ስለ አንተ ሁላችንም ደስተኞች ነን። ጨርሻለሁኝ። ጋዲሳ የምትለው ካለበት በጣም ደስ ይላል። ወንድማችን ቴዲ ቅድምም እንዳልኩ እንኳን ደህና መጣ። ይሰማላል ድምጼ? አዎ ይሰማል። በጣም ደስ የሚል ነገር ነው። እግዚአብሔር አምላክ ደግሞ ያው እንግዲህ የእርሱን አሰራር ማንም አይመረምርም። አንተ እንዳልከው አንተም አንድ ቪዲዮ ፌስቡክ ላይ ከማየት ተነስት ነው እና እውነትን ወደ መመርመር የሄድከው በጣም ትልቅ ነገር ነው እና ለሌሎች ወንድሞች እናቶችም ደግሞ ታሪኩንም የገለጽክበት መንገድ የተናገርክበት መንገድ በእውነት እንደው በጣም ድንቅ በሆነ መልክ ነው ታሪኩን ራሱ የራስን ታሪክ ያጫወትክበት መንገድ እና እግዚአብሔር አምላክ ስሙ የተመሰገነ በጣም ደስ የሚል ነገር ነው። አውቀ በእውቀት ደግሞ ሲሆን ወደ ቤተ ክርስቲያን ምት ስትመለስ በጣም ደስ ይላል። አንዳንድ ሰዎች እንደሚያደርጉት የቲፎዞ ባይሆን በቃ አሁን ቤተ ክርስቲያን ለማወቅ ስንፈልግ የቲፎዞ አይሆን እንትና እዛ ስለሄደ እንትና ለማብሸቅ ወደ ቤተ ክርስቲያን መመለስ እንደዛ ባይሆን ጥሩ ነው። እውቀት የሚባል ነገር አለ። አሁንም ቅድምም ወንድማችን ሲጠቁማቸው የነበረው መጽሐፍ አለ፣ መድሎተ ጽድቅ የሚል መጽሐፍ። መድሎተ ጽድቅ ቅጽ አንድ፣ ቅጽ ሁለት፣ ቅጽ ሶስት አሉ። በጣም የሚደንቅ መጽሐፍ ነው። ያንን መጽሐፍ ካነበባችሁት መጽሐፍ ላይ አሁን ይህንን መጽሐፍ አንብቡ ስንል መጽሐፍ ቅዱስ አታንብቡ ማለታችን አይደለም። ብዙ ጊዜ ፕሮቴስታንት ወንድሞች እናቶቻችን መጽሐፍ ስንጠቁማችሁ መጽሐፍ ቅዱስ ነው የሚሻለው፣ ይህን የተረት መጽሐፍ ትላላችሁ። መድሎተ ጽድቅን ከፍታችሁ ብታነቡት እያንዳንዱ ነገር ላዩ ላይ ያለው መጽሐፍ ቅዱስ ጥቅስ ነው። ሙሉ ለሙሉ የመጽሐፍ ቅዱስ ጥቅስና ኤርሊ ቸርች ፋዘርስ ያስተማሩት ትምህርት ነው እያስተማረ ዲያቆን ያረጋል አበጋዝ ጸጋውን ያብዛለትና እና በጣም በዚህ መጽሐፍ በጣም ብዙ ወንድሞች እናቶች እንደተጠቀሙ እኔ በቅርብ የማውቃቸው ወንድሞች እናቶች የተጠቀሙ አሉ እና በጣም ደስ የሚል ነገር ነው። ወንድሜ እንኳን ተመለስክ፣ በጣም ደስ ብሎኛል። እኔም በግሌ አቡ የበለጠ ስሜቱን እንደውም በደንብ የሁለታችንን አንድ ላይ አድርጎ ገልጿል። እንደው ወንድሜ ቴዲ ጥያቄ ካላበዛው በአንድ ነገር ብዙ ወንድሞች እናቶች አንዳንዴ የሚያዩት ነገር አለ እና ያው አንተ ፕሮቴስታንትም ስለነበርክ ይሄ እጅ ጭኖ መጸለይ ልሳን የሚባለው ነገር ይሄ አጋንንት ማውጣት የሚባለው ነገር አንተ ፓስተርም ስለነበርክ ያው ቅርበቱም ስለነበረ ይሄ ነገር እንዴት ነው የሚለውን ነገር እንደው ጥቂት እዚህ ጋር ለሚሰሙን ወንድሞች እናቶች ካላስቸገርኩ፣ እንደው ሰዓትንም ካላቃጠልኩብህ በትህትና ጠይቃለሁ ወንድሜ።
ችግር የለውም። እንግዲህ እጅ እጅ ነው መጸለይ፣ እንዲሁም ደግሞ አጋንንት የአጋንንት አሰራርን ማፍረስ እንዲህ እንዳይን ነገሮች አሉ አሉ፣ ያው የታወቀ ነው። ነገር ግን እኔ አልጭንም ነበር። እሱ አይመቸኝም ነበር። አይመቸኝ ማለት እንዴት ነው? ራሴን ዝቅ አድርጋለሁ። ራሴን ማለት አንዳንዴ ምንድነው የፕሮቴስታንቱ አስተምሮ እጅ ስትጭንም ምንድነው ይሄ የአጋንንትን አጋንንት ካለብህ አጋንንቱን ሼር ታደርገዋለህ የሚለው አይነት አስተሳሰብ አለ። እጅን ከጫንክ እጅን ጭነ ጸጋህ ብቻ ሳይሆን አጋንንቱም አጋንንትም ካለብህ አጋንንቱም ሼር ያደርገዋል ሰውየው ወይም ሼር ያደርጋል ወደ ሰውየው የሚል አይነት አስተሳሰብ ስላለ እንደዚህ ነገሮችን ሰው ማንተን እንዴት ነው እንዴት አድርጌ እንደምናገረው አላውቅም። ብቻ እኔ አልወደውም እሱን ነገር። ሌሎች የቤተ ክርስቲያን አገልጋዮች እኔ ጋር ያገለግሉ የነበሩ እጅ ጭነው ይጸልያሉ። ነገር ግን እኔ እጅ ጭኜ ጸልዬ አላውቅም። እጅ ይዤ ነው የምጸልየው። እኔ እጅ ይዤ ነው የምጸልየው። እጅ ይዤ የምጸልየው ደግሞ ሰውየው በመንፈስ ተነክቶ እንዳይወድቅ ነው። እንግዲህ ከየት አመጣኸው አላውቅም። እውነት ስነግርህ የለም እንደዛ የሚባል አይነት አስተምሮ በመጽሐፍ ቅዱስ ደረጃ እጅ ይዞ ጸልዮለት ወድቆ ምናምን። ይሄ ስለ ልሳን የሚባለው እንዲሁ ደግሞ በቃ እንዴት ነው ይሄ ምላስ ሲንቀሳቀስ ወይም ደግሞ ከላይኛው ፓርት ትናጋ የሚባለው እና ከምንድን ነው ሲጋጭ የሚወጡ ቃላቶች እንጂ እኔ አላውቀውም። እናገር ነበር፣ እኔ እውነት መናገር ስላለብኝ በልሳን እናገር ነበር። ግን መጽሐፍ ቅዱስ ላይ ያለው ልሳን እና እኔ ጋር ያለው ልሳን አንድ አልነበረም። ለምን ከተባለ በሐዋርያት የነበረው ልሳን ቋንቋ ነበረው፣ ሰዎች ይተረጉሙት ነበረ። ይሄ እንዴት ያለ ቋንቋ ነው ሁሉ እያሉ ሲናገሩ እናያለን፣ ሐዋርያት መጽሐፍ ላይ ማለት ነው። እና ልሳን የሚባለው ነገር አለ፣ ግን ትርጉሙን አያውቁትም ነው። ዝም ብለህ ሻጋማ ጃላባና ምናምን የሚል አይነት ወርድ ማለት ነው። በጣም እኔ በመንፈስ ቅዱስም መቀለድ አይደለም፣ እናንተ እንደምትሉት የእናንተን ግን ቃላት ነው እያልኩ ያለሁት። እና እንደ አይነት ቃላቶች ምናምን ይናገራሉ፣ ግን ትርጉሙ ምንድን ነው ብትላቸው አያውቁ። በአንድ መስመር ብቻ ጥቅስ ነው። እንዲሁ ደግሞ የአጋንንት የሚባል ነገር ምንድነው? የአጋንንትን ስልጣን ማፍረስ በኢየሱስ ስም እያልክ ትጮዋለህ አዳራሽ። የትኛው አጋንንት እንደሚፈርስ ባናውቅም ቸርች ውስጥ ትጮዋለህ በኢየሱስ ስም እያልክ የአጋንንትን ስራ ፈረስኩ ትላለህ፣ እንደዚህ እንደዚህ ትላለህ። ግን እንዴት ነው አታውቀውም? አታውቀውም ማለት ምንድን ነው? አሰራሩ ምንድን ነው? እንዴት ነው የሚሰራው? አጋንንት በምንድን ነው የሚሰራው የሚለውን ነገር ብዙ ሰው ብዙ ፕሮቴስታንቱ እውቀት የለው። ወላ ሰው ምን አስባለሁ እኔ ሰው ወላ የአንድ ሰው አስተምሮ በቃሉም በሚናገረውም ቃል የአንድ ሰው አስተምሮ አጋንንታዊ አስተምሮ በጆሮ ሲገባ ይዋሃዳል ከእርሱ ጋር አይደለም እንዴ? እንደዚሁ ይፍረስ ስለምንለው ነገር ወይም ደግሞ አጋንንትን ስለምንቃወምበት ነገር አናውቅም። እና የፕሮቴስታንት ልማዶችን ነው የምናደርገው። በቃ የምታየውን ነገር ነው፣ ኮፒ ፔስት ነው። እውነት አረጋግጬ የምናገረው ማለት ነው ኮፒ ፔስት ነው እንጂ ለምን ብለህ አትጠይቅም። ፕሮቴስታንቱ ጋር ቀልድ ነው የሚመስለው። ትውፊትን ከመቀበል በቃ ብትሞት ይሻላል። ፕሮቴስታንት ጋር አትቀበልም። ትውፊት የሚባል ነገር የለም። ትውፊት ማለት እኮ መጽሐፍ ቅዱስን በደንብ ልትረዳበት የምትችለው አይነት ነገር ነው። እንዲሁም አንድ አባት ሲያስተምሩኝ ምን አሉ ይመስላችሁ? ኦርቶዶክስ ተዋህዶን እንኳን በደንብ ልውቃት ካልክ ኦርቶዶክስ ተዋህዶ ቤተክርስቲያን ወደ 200,000 የሚጠጉ መጽሐፍት አሉ። ቢያንስ እንኳን 1%ን እንኳን ልውቅ ካልክ 2,000 መጽሐፍ ማንበብ ወይም ደግሞ እነዛን መማር አለብህ አለኝ ማለት ነው። ይሄ ማለት ነው አስተምሮ እንግዲህ የእግዚአብሔር ቃል ጥልቅ ነው። ጥልቅ ነው ምን ማለት ነው? ጥልቅ ነው ማለት ብዙ ትውፊቶች መጽሐፍት አሉት። እንዳልኳችሁ በፕሮቴስታንቱ ዘንድ ትውፊትን መቀበል አይቻልም፣ አትችልም። ምክንያቱም ትውፊትን ከተቀበለ አንድ ሰው በደንብ አረጋግጬ የምናገረው ፕሮቴስታንት ወንድምናቶች፣ ትውፊትን ከተቀበላችሁ ኦርቶዶክስ ተዋህዶ ነው የምትሆኑት። በቃ ትክክለኛ ክርስቲያን ነው የምትሆኑት ትውፊትን ከተቀበላችሁ ማለት ነው።
ቶፊትን ተቀበሉ ስል ደግሞ እኔ ደግሞ የመጽሐፍ ቅዱስን አስተምሮ በቃ አስተምሮ እንዴ አሁን ቅድም እኮ ተናገረው ነበር አይደል? አሁን ለምሳሌ ዮሴፍ አሁን የሆነች ሴት ለዝሙት ጠየቀችው፣ ኃጢአት እንደሆነ ተናገረ። ኃጢአት መሆኑ እንዴት አወቀ? ገና እንግዲህ የሙሴ ሕግ ሳይሰጥ እንዴት አወቀ የምትለውን ነገር በደንብ አብራርቶ የሚናገረው ለምን እንደሆነ እንዴት እንዳወቀ የሚናገረው ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። እናንተ ግን የላችሁም፣ መጽሐፍ ቅዱስ ብቻ ትላላችሁ። ነገር ግን እንዲህ አይነት ነገር ትርጉሙ የላችሁም። ወዳለው ቤተክርስቲያኑ ወደ ሐዋርያት ቤተክርስቲያኑ ነው የምለው እኔ። ለመጨረሻ የምናገረው ቃል እንዳላበዛባችሁ የተወሰነች ነገር መናገር እፈልጋለሁ። እሷ ምንድን ነው ይቅርታ ቴዲዬ፣ ይቅርታ እዚሁ አይ መጨረሻ እዛ ማጠቃለያ ሀሳብ ላይ ማጠቃለያ ሀሳብ ስሰጥ በዛው ካላስ መሀል ላይ ያቋረጥኩ፣ በጣም ይቅርታ። ግን አሁን እውነት እንድጨምርበት ስለምፈልግ ነው ይህን ሀሳብ። እመቤታችንን ቅድስት ድንግል ማርያምን ፕሮቴስታንቶች እኛም በጣም ነው የምንወዳት፣ ከእናንተ በላይ ነው የምንወዳት ይላሉ። እና አንተ እውነት እዛ ውስጥ በነበርክበት ጊዜ በደንብ አስተምሮን ታውቅ ነበር፣ በደንብ ታውቅ ነበር። እና ለእሷስ እዛ ውስጥ በነበርክበት ጊዜ የነበረ ስሜት ምን አይነት ስሜት ነው የሚለውንም ነገር ጨምረን እንድትነግረን ነበር ወንድሜ፣ ከይቅርታ ጋር ስላቋረጥኩ። ግን በጭራሽ እላለሁ፣ እኔም እላለሁ፣ እኔ ስለ አንድ ሰው ስመሰክር በእነሱ ቋንቋ ማለት ነው ስመሰክር እላለሁ። እኔ እኮ ወላ ስትል አሁን ለኦርቶዶክስ ስትናገር እና ቸርች ውስጥ ስትናገር ይለያያል። ምን ማለት ነው? ለኦርቶዶክስ ተዋህዶ የሆነ ሰው መጀመሪያ ገና ስትመሰክርለት እኔ እኮ ቅድስት ድንግል ማርያምን ብለህ ነው የምትናገረው፣ አክብረህ በአክብሮተ ስሟ ማለት ነው። ቸርች ላይ ስታስተምር ግን ማርያም ነው የምትለው፣ ማርያም ነው የምትለው እንጂ ቅድስት ድንግል ማርያም ማለት አትችልም። በቀላሉ ይሄን በተወሰኑ ቃላቶች ለመናገር ያክል ሰው ማለት ነው እኔ ላለው ማለት ማርያምን እወዳታለሁ ላለው፣ ነገር ግን እግዚአብሔር የሰጣትን ክብር አልቀበልም ነበር። እግዚአብሔር የሰጣትን ክብር ምክንያቱም ይሄ ነው። በቃ ማርያምን እወዳታለሁ ካለ ሰው ካለ እወዳታለሁ ካለ አንድ ሰው ኢትዮጵያዊ ነኝ ካለ ኢትዮጵያዊነቱ እንደሚረጋገጥ እንደዚያው ኢትዮጵያዊ ካልሆነ ደግሞ አይደለም ነው። ስለዚህ አንድ ሰው ማርያምን እወዳታለሁ ካለ እግዚአብሔር የሰጣትን ክብር አብሮ መቀበል ግድ ነው። አያልወዳትም ካለ ነው ሌሎች አስተምሮቶች ጋር የሚዘፈቀው ማለት ነው። እና በቀላል አማርኛ ብዙ ፕሮቴስታንቶችን እንግዲህ ብንጠይቃቸው ማለት ነው ሔዋን ወደ ለሰው ልጆች መውደቅ ምክንያት ነች በላቸው። ምክንያት የሚለውን ቃል ነው እንድትይዝልኝ የፈለግኩት። አዎ ይሉሃል፣ አዎ ይሉሃል። በደንብ እንድታዳምጠው ይፈልጋለሁ ፕሮቴስታንት ወንድምናቶች። የሰው ልጅ የወደቀው በሔዋን ምክንያት ማለት ነው። ምክንያት የምትለው ቃል ምክንያት ነው፣ ታውቃላችሁ መቼም። በሱ ምክንያት ነው አሁን የምትሉኝ ወንድምናቶች። ወደ መንግስተ ሰማያት ደግሞ በክርስቶስ ኢየሱስ መግባት የምንችለው ወይም ደግሞ በክርስቶስ ኢየሱስ መቀበልን ወይም ደግሞ ዓለም የዳነ ነው በድንግል ማርያም ንስቱላቸው ደግሞ አይቀበሉም። ይሄን መቀበል ነው እንግዲህ ማርያምን መውደድ። ለኔ በሔዋን ምክንያት ነው የወደቅነው፣ በድንግል ማርያም ምክንያት ነው ደግሞ የተነሳ ነው። ዓለም ሜዳ ነው በእሷ ምክንያት ነው። ምክንያት የምትለው ቃል ነው። አሁን ብዙ ሰዎች አሁን የክርስቶስ ኢየሱስን ቦታ ላይ የሰጣት እሱ ነው፣ በመስቀል ላይ የተሰቀለው እሱ ነው ያዳነን። እውነት ነው። ኦርቶዶክስ ተዋህዶ ይህን ነው የምታስተምረው። ነገር ግን ምክንያት የምትለውን ወርድ ግን በደንብ አስተምሩባት ፕሮቴስታንት የሆናቸው ወንድምናቶች። በቀላል አማርኛ ነው፣ በቀላል በጣም ቀላል አማርኛ ነው። ሰው ሁሉ አማርኛ የሚሰማ ሁሉ የሚረዳው ነው። በሔዋን ምክንያት ነው የወደቅ ነው፣ በእሷን ምክንያት ነው የተነሳ ነው። በሔዋን ምክንያት ነው የሰው ድነት የታጣው፣ ሰው የተሰጠውን ክብር ያጣው። በድንግል ማርያም ምክንያት ደግሞ የመጀመሪያውን ማንነታችንን ኢየሱስ ክርስቶስ በመስቀል ላይ ሞቶ ሰጥቶናል ማለት ነው። ስለዚህ ፕሮቴስታንት የሆናችሁ ወንድምናቶች ስዕል አድኖ ስታይ ወይ ድንግል ማርያምን ኢየሱስንም እዩት፣ ያቀፈችውን ኢየሱስን እዩት ማለት ፈልጋለሁ። አያዩም፣ ብዙዎቹ አያዩም። ለምንድን ነው እቺ ድንግል ማርያም ምናምን ይላሉ። ኢየሱስንም እስቲ እዩት፣ እስቲ ያለ እኮ አቅፈው እኮ አለ እኮ። እንዴ ለምንድን ነው በዛ ላይ ብቻ ምታታ? እሷን አትዩት በቃ። እስኪ ኢየሱስ ክርስቶስን አቅፈው ያለውን እዩት እስቲ፣ ስዕል አድኖ ላይ ማለት ነው እንጂ ብዙ ሰው ቤታችሁ ውስጥ ያለን ስዕል አድኖ እቺ ድንግል ማርያም እንዴት እዚህ ታስቀምጣለ ምናምን ይላሉ።
ነገር ግን ያቀፈችውንም ጌታን እዩ፣ መለያየት አይቻልም ድንግል ማርያምን እና ምናልባት ብዙ ፕሮቴስታንቶች የንስጥሮስን ሀሳብ ወይም ደግሞ አስተምሮውን ይቀበላሉ። እንግዲህ ማርያም ካልተቀበሉ ማለት ነው። የንስጥሮስን ሀሳብ ከተቀበሉ ደግሞ ክርስቶስ ኢየሱስን አልተቀበላችሁትም እናንተ ማለት ፈልጋለሁ። የንስጥሮስ ሀሳብ ምን ነበረ? ከእግዚአብሔር የተወለደው ሌላ ነው፣ ከማርያም የተወለደው ሌላ ነው ይላል። መለኮታዊ ባህሪ እና ስጋዊ ባህሪ አልተዋሃደም ይላል። ይህን ነው አሁን እናንተ እያራመዳችሁ ያሉ ሳታውቁት ማለት ነው። ነገር ግን በጣም በጣም የሐሰት ትምህርት የአጋንን ትምህርት ነው ይሄ። ኦርቶዶክስ ተዋህዶ ግን ከሁለት ባህሪ አንድ ባህሪ፣ ከሁለት ስጋ አንድ፣ ከሁለት መለኮት አንድ መለኮት ብላ መለኮቱን ባህሪውን አንድ አድርጋ አዋህዳን ያለችው። ተዋህዶ የሚባለውም ቃልም የመጣው ብዙዎቹ አታውቁትም፣ ፕሮቴስታንት ወንድሞች እህቶቼ ስለማታውቁት ይሄ እውነታ ስለሆነ ተዋህዶ የሚለውም በኬልቄዶን ጉባኤ ይመስለኛል ካልተሳሳትኩ አርሙኝ እናንተ፣ በኤፌሶ በኬልቄዶን ጉባኤ ይመስለኛል ላይ ነው ተዋህዶ። ይህ ሰውዬ ንስጥሮስ በኤፌሶን ኦኬ። ይህ ሰውዬ እንግዲህ ሀሳብ ይዞ መጥቷል። መለኮታዊ ባህሪና ስጋዊ ባህሪው አልተዋሃደም ብሏል አሉ። ስለዚህ የመጀመሪያዋ እንግዲህ የሐዋርያት ቤተክርስቲያን ግን ተዋህዷል ብላ ስለምታምን ተዋህዶ ተባለች እንጂ ቄሶቹ ያመጡት ተረት አይደለም። ብዙ ፕሮቴስታንቶች ይሄ ስለሚመስላቸው ነው። የሆነ ሰብሰብ ብሎ የተወሰኑ ቄሶች በቃ ተዋህዶ አሏት በቃ። በጣም ኮይኮ እውነቴን ነው የሚላቸው። እንዲህ ነው በቃ የሚያስቡት። ኦርቶዶክስ ለምን ተባለች ብትሏቸው እውነቴን ነው ብላችሁ የእነ አሪዎስን ትምህርት ለመለየት ብለው ነው እንግዲህ እውነታው ኦርቶዶክስ የተባለችው። ግን እነሱ ግን ዝም ብሎ የተወሰኑ ሰዎች ወላ እነ መምህር ዘበነ ወላ አሁን የተወሰነ ጊዜ መጠው ክሬት ያደረጓት ወላ ይመስላችኋል ማለት ነው። ኦርቶዶክስ ተዋህዶ ሲሉ ማለት ነው ሲናገሩ እና እውነቴን ነው በእውነት እውነቴን ነው። እንደዛ ነው የሚያስቡት ብዙዎቹ። እንዲሰሙትም ስለምንፈልግ ነው። ስለዚህ እኔ ማለት የምፈልገው በመጨረሻ ስለ ድንግል ማርያም የጠየከኝን እዩት፣ ስዕል አድኖ ላይ ክርስቶስ ኢየሱስን እዩት፣ ማርያም ታቅፈው ያለውን አምላክ እዩት። እሷ የአምላክ እናት ስትባል ለምንድን ነው የማታም ነው እንዴ? አምላክ አይደለም እንዴ ኢየሱስ ክርስቶስ? አዎ እንዴ? አዎ ካልክ ደግሞ የኢየሱስ እናት ደግሞ ድንግል ማርያም ናት እንዴ? ከስጋዋ ስጋ ነስቷል አይደል እንዴ? ብዙ ፕሮቴስታንቶች የምትሰሙኝ ወንድምና እህቶች፣ ከስጋዋ ስጋ ከነፍሷ ነፍስ ነስቷል። ታዲያ እንዴ የአምላክ እናት ስትባል ታዲያ ለምን አትቀበልም? የእኔ ጌታ እንዴ መቀበል እኮ አለብህ። እና ይሄን ነው እኔ ስለ ድንግል ማርያም ምለው። በጣም ደስ ይላል፣ በጣም ደስ ይላል። ያንተ ማጠቃለያን ስጠንና በቃ ማጠቃለያ እኔ ስለ ድንግል ማርያም መናገር ነበረ። እኔ እንግዲህ ድንግል ማርያምን በእውነት አላወቅኳትም ነበረ። እግዚአብሔር የሰጣትን ክብር ከቅዱሳን በላይ የሆነ ክብሯን እንዴት ነው ማለት በቃ መጽሐፍ ቅዱስ አንዳንዴ ዝም ብለህ ስታነበው ይሰወርብሃል እውነቱ እና ተሰውሮብኝ ነበረ። እንግዲህ ብዙዎች ፕሮቴስታንት ወንድምናቶች ድንግል ማርያም ስለ ድንግል ማርያም ሳወራ የእግዚአብሔርን ክብር የቀነስኩ ኢየሱስ ክርስቶስን ከሷ በታች አድርጌ የምናገር ይመስላችኋል። ነገር ግን አይደለም። ድንግል ማርያም የተሰጣት ክብር በመጽሐፍ ቅዱስ አለ። እናንተ 66 ብላችሁ የምትናገሩት ወይም ደግሞ የምታምኑት ላይ በደም በብሉይ ኪዳን ስለ እርሷ በደም ተጽፏል፣ በደም ተጽፏል። ዝም ብላ አይደለም ኢትዮጵያ ኦርቶዶክስ ተዋህዶ ክርስቶስ ኢየሱስን ፀሐይ ስትል ድንግል ማርያምን ምስራቅ የምትለው ዝም ብላ እንዲሁ ተረት ተረት አይደለም። መጽሐፍ ቅዱሶቹን እዩ ማለት እፈልጋለሁ እኔ እዩ ማለት እፈልጋለሁ። እሱን ነው የምለው። መጽሐፍ ቅዱስን ካየ ከመረመረ ሰው እንዴ ኤልሳቤጥ ዝም ብላ እኮ አይደለም እንደዚ አይነት ወርድ የተናገረችው እንዴ የምንድን ነው የማህፀኗ ውስጥ ያለው ፅንስ ወይም ደግሞ ቅዱስ ዮሐንስ እኮ የዘለለው እኮ የሰላምታዋን ድምፅ በሰማ ጊዜ እሷ በሰማች ጊዜ እኮ ነው ፅንሱ በማህፀኗ ውስጥ የዘለለው። ሀው ይሄ እኮ በጣም የእግዚአብሔር እኮ በጣም ልዕልን ነው። ይሄ እኮ ይህ ድንቅ ነገር እኮ ነው። በእውነት ነው የምላቸው ወገኖች፣ በጣም ድንቅ ነገር እኮ ነው ይሄ። እንዴ ይህን ታዲያ እንዴት ማየት አያስፈልግም? መጽሐፍ ቅዱስን ማየት
እንዴ ትውልድ እነ ዮሐንስ አላለችም፣ እነ ቴዲ አላለችም፣ እነ አቦ አላለችም፣ ነጋዲስ አላለችም። ሳምቲንግ አለ ትውልድ ሁሉ ብጽዕት በላት ድንግል ማርያም ብጽዕት በላት ነው እኔ ማለት የምፈልገው። የምትሰሙኝ ፕሮቴስታንት ብጽዕት እላታለሁ፣ እኔም ብፁ ነኝ ይሏችኋል። በእርግጥ ብዙ እኔም እል ስለነበረ እኔም ብፁ ነኝ በቃ ተብሏል። በቃ ለድንግል ማርያም ቢሰጥም እሷ ብጽዕት ብትባልም እኔም ደግሞ አንተን ትውልድ ሁሉ ብጽዕት አይልም ብራዘር ኤንድ ሲስተርስ፣ ትውልድ ሁሉ ብጽዕት አይላችሁ። ብፁ የምትሆነው ደግሞ መጨረሻ ላይ ነው ስትፈጽም ነው። ጳውሎስ ምንድን ነው የሚለው? እናንተን አገልግዬ የተጣልኩ እንዳልሆንኩ እያለ ይናገራል። ስለ ራሱ ማለት እንግዲህ ብዙ መጽሐፍትን ጽፎልን እንግዲህ ስለ ክርስቶስ ብዙ ብርሃንና ብርቶልን፣ ነገር ግን ይላል እናንተን አገልግዬ ደግሞ የተጣልኩ እንዳልሆንኩ ብሎ ይናገራል። ስለዚህ ውድ ወንድምናቶቼ ክርስትናን በሃይማኖት ውስጥ ናችሁ፣ በሃይማኖት ትምህርት ናችሁ የምትፈጽሙት ጽድቅ ወይም ደግሞ ብጽህና እንጂ እንዲህ ዝም ብላችሁ ማርቲን ሉተር እንዳለው ብቻ ብቻ ዝም ብላችሁ እንዲሁም ያገኙት ነገር አይደለም። አምናችሁ ተጠምቃችሁ የምታገኙት ነገር ነው ማለት እፈልጋለሁ። ይህን ነው ብለው ወንድሞች በእውነት ቃሌት ያሰማል። ወንድሜ እግዚአብሔር አምላክ ያክብርልን። እንደው ዛሬ እኛንም አክብረ በእርግጥ አቡ ነው እኔን የሚያወራኝ አንድ ወንድማችን አለ ብሎ ቪዲዮን አይቼ ነበር እኔ መጀመሪያ። ደስ ይላል። ካሁን በኋላ እንደዚሁም ወንድሜ ቴዲ ችግር የለውም ፎሎ እንደራረጋለን። እንዲሁ ዛሬ እንደገባ ነው ደግሞ እየገባን አንተም በጣም በእውነት ከጠበቅኩት በላይ እንደውም የቤተ ክርስቲያናችንን ትምህርት መጽሐፍ ቅዱስም መጽሐፍ ቅዱስ ላይም ያለ እውቀት ቸርች ሂስትሪ ላይም ያለ እውቀት ኤርሊ ቸርች ፋዘርስ ያስተማሯቸው ትምህርቶች ላይ ያለ እውቀት በጣም እኔ በግሌ በጣም ተደንቅ ያለ እውነት ለማውራት በጣም ጥሩ እንትን ላይ ነው ያለው እውነት ለማውራት ያስፈልገኝ ነገር አገኘው እንጂ ገና ነኝ እኔ አላወኩም ገና እውነት ቤተክርስቲያን ልክ ነህ። በጣም ቤተክርስቲያን እውቀቷ በጣም ሰፊ ነው እንዳልኩ ሁላችንም መቼስ የእውቀት ውቅያኖስ ናት ቤተክርስቲያን እና ሁላችንም የሆነ በማንኪያ ነው የተወሰነ ከዛ ውቅያኖስ ውስጥ የወሰድ ነው እና እግዚአብሔር አምላክ በእውነት ያክብርልን። ከአሁን በኋላ ችግር የለውም አብረን እየገባን እንዳልኩ አንተ በጣም ለብዙ ሰዎች ትምህርትም መሆን ትችላለህ፣ ምሳሌ መሆን የምትችል ወንድም ነህ እና እግዚአብሔር አምላክም ደግሞ አንተን ተጠቅሞ ብዙ ሰዎችን የመመለስ እቅድ ይኑረዋል አምላካችን ኢየሱስ ክርስቶስና በጣም ደስ የሚል ነገር ነው። እንኳን እግዚአብሔር አምላክ ረዳ። እንዳልከው ደግሞ ጸበሉን ደግሞ አሁን ጸበል እየተጠመቅኩ ነው ብለሃል። ጸበሉን ተጠምቀ ጨረሰ ደግሞ ሙሉ ለሙሉ አሁንም ጥሩ ሁኔታ ላይ ነው ያለው ደግሞ ሙሉ ለሙሉ። ከዛም ድንገት ተከትሎ የመጣ ነገር ካለ ድንገት እሱንም እግዚአብሔር አምላክ እንደሚያነጻለ ተስፋ አለኝ። በጣም ነው የማመሰግነው ወንድሜ። ችግር የለውም እንዲሁም እያዛጋ ነው ያለው እንግዲህ አቡሌ እንዳዛጋ ነው። አንደኛ የመጀመሪያ ነገር ይቅርታ ማለት እፈልጋለሁ። እኔ አቡን አላውቀውም ቲክቶክ ላይ ማለት ነው። በቴሌግራም ግን የጥያቄዎቻችሁ መልስ የሚል ቻናል አለ፣ እዛ ላይ ነው የማውቀው። እባክህ እርዳኝ ብዬ ብዙ ነገሮችን ገልጦልኛል እውነትን። አንተን ግን እንደው ይቅርታህን በማለቴ እውነትን መናገር ስለፈለግኩ ነው። እጠላህ ነበር፣ እውነቴን ነው። ፕሮቴስታንት በነበርኩበት ጊዜ ማለት ነው። እውነቴን ነው። በእውነት ለምን መሰለኝ? አዎ፣ ለምን ይሄ የእግዚአብሔር ቅናት የሚባለው ነገር፣ በቃ ብዙ ነገር ስትናገር የእግዚአብሔር ቅናት የሚባለው ነገር ያው የተሳሳተ ቅናት ነው እና ይቅርታ፣ በጣም እጅግ በጣም ይቅርታ ወንድሜ። ታናሽ ነኝ እንግዲህ ይቅርታ ታገኛለህ፣ ባለማወቅ ነው። ሁለተኛ ነገር ምናልባት ስንስቅ ብዙ ሰዎች ብዙ ፕሮቴስታንት ወንድሞች ቀልድ እንዳይመስላቸው ምናልባት ቀልድ እያወራን እኔ ኦርቶዶክስ ሁኜ ግን ፕሮቴስታንት እንደምመስላቸው አይነት ሆነን እያወራን እንዳይመስላቸው። አይ እኔ ገርሞኝ ነው ስለ አሁን ምን ያህል ብዙ ሰዎች በፍቅር እንዳልከው በቀናት ምን ያህል ሰዎች ሊጠሉኝ እንደሚችል እያሰብኩ ነው። ይቅርታ በጣም እንግዲህ ወንድሜ። ኧረ ችግር የለውም ስቀልድ ነው። እና ሁለተኛው ነገር ደግሞ እንግዲህ
ከጨርስ ጨርስ። እሺ ትንሽ ደቂቃ ምንድነው፣ ትንሽ ሰከንዶች ነው። በምጠመቅበት በቅዱስ ገብርኤል መጠመቂያ ቦታ ላይ ስራዎች፣ የሲሚንቶ ስራዎችን ነገ ነው እንግዲህ ቪዲዮ ለማድረግ ከአባ ጋር አውርተን ነው። እኔ እንግዲህ ብዙ ሰዎች ያዩታል ቪዲዮን ፖስት ማድረግ የመጠመቂያ ይሄ ምንድነው የቅዱስ ገብርኤል የጥምቀት ቦታውን አካውንታችሁን ከታች ጽፈን የእርስዎንም ስልክ ደግሞ አስቀምጠን ብዙ ሰዎች የሚችሉትን ሁሉ እንዲያደርጉ ብለን አስበናል። እንግዲህ ይህን የምትመለከቱ ወንድም እህቶቼ ነገ አባ ጋር ሄጄ መጠመቂያውን ቦታውንም አሳይቻችሁ ያለበትንም ቦታ አሳይቻችሁ ሰው ደግሞ ምናልባት እንግዲህ ነገ እግዚአብሔር ፍቃዱ ከሆነ ሲፈወስም ደግሞ አሳያችኋለሁ፣ በአይኔ ስላየው ማለት ነው። ቅዱስ ገብርኤል ሲፈውስ ስላየው ማለት ነው አሳያለሁ። ኤኒሃው ግን የምትችሉ 50 ብርም ሆነ 100 ብርም ሆነ እንደው 20 ብርም ይሁን ኤኒሃው ለቅዱስ ገብርኤል ጸበል ቦታ ማድረግ የምትፈልጉ ሁሉ ነገ አባ ጋር ሂጄ ቪዲዮ እለቃለሁ፣ በቲክቶክ አካውንቴ ማለት ነው፣ በፌስቡክም እለቃለሁ። የምትችሉ ሁሉ እንትን ብላችሁ የቴሌግራም ደግሞ አካውንቴን እኔ ከታች አስቀምጣለሁ። ቪዲዮ ላይ ብር ካስገባችሁ በኋላ ለማን ነው የምታስገቡ? ባንክ ላይ ሄዳችሁ ለቅዱስ ገብርኤል ጸበል ብላችሁ ለዛ ቦታ ማለት ነው፣ በጎንደር አዘዞ በቅዱስ ገብርኤል ቤተክርስቲያን ጸበል ቦታ ብላችሁ ታስገቡና ያስገባችሁበትን ወረቀት እና የእንትናችሁ ምንድን ነው የመጽሐፍ ስማችሁን ወይም ደግሞ ክርስትና ስማችሁን አብራችሁ ትጽፉልኝና አባ በሚጸልዩበት ጊዜ በጸሎታቸው እንዲያስቧችሁ እናደርጋለን ማለት ነው። እንግዲህ ከአባ ጋር ዛሬ አውርተን ነው የተመለስኩት። እንግዲህ በተቻለኛትም እንግዲህ አባ እኔ 10 ሺም 20 ሺም ሰው አየው እኔ እንደዚህ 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 ላደርግና እታች እርሶ አካውንቶን በአንደበትዎም ተናግረው ብዙ ሰው በፕሮቴስታንቱ ዘንድ ማጭበርበር ነገር ስላለ እንደዛ እንዳይመስለው የምታስገቡትም ለቅዱስ ገብርኤል ጸበል ቦታ ብላችሁ ስለሆነ ቅዱስ ገብርኤል ብላችሁ እንዲሁም ደግሞ የመጽሐፍ ስማችሁን ወይም ደግሞ ክርስትና ስማችሁን አብራችሁ ጽፋችሁ ሰዎች ምንድን ነው አባ በሚጸልዩበት ጊዜ በጸሎታቸው እንዲያስቧችሁ እንዲህ ብናደርግ መልካም ይመስለኛል። ይህን ቪዲዮ የምታዩ ሰዎች ሼርም ታደርጋላችሁ ቪዲዮውን ማለት ነው። ምናልባት የወንድሜ ጋዲሳ እና የአቡ ፍቃድ ከሆነ ብቻ ነው ይሄን ማድረገው። ምክንያቱም እንግዲህ ይሄን ነገር እኔ አላውቅም። አላውቅም ማለት እንዴት ነው? ኦርቶዶክስ ተዋህዶ ጋር እኔ እንግዲህ መልካም ሀሳቤን ብቻ ነው ለአባይ ነገርኳቸው። ኦርቶዶክስ ተዋህዶ ጋር ግን ምን እንደሚደረግ ስለማላውቅ መስተካከል ካለብኝም እንግዲህ አስተካክሉ። አይ ምንም እንትን የለውም። የማስተባበር አገልግሎት ምናልባት አሁን ብዙ ጊዜ እንዲህ ቤተክርስቲያንን በመደገፍ ቤተክርስቲያን ለቤተክርስቲያን የተለያዩ ነገሮችን በማድረግ የሚያግዙ ሰዎች በጣም ብዙ የሚያስቷቸው ሰዎች አሉ፣ የሚያጭበረብሩ በቤተክርስቲያን ስም የሚያጠፉባቸው እና አብዛኞቹ የማመን እንትናቸው በጣም አሁን አሁን ላይ በጣም እየቀነሰ ነው። ለቤተክርስቲያን ለመርዳት ለቤተክርስቲያን ለማገዝ በክፉዎች ምክንያት በቃ ይሄ ነገር እየከበዳቸው የቤተክርስቲያን በረከት እያጡ ነው እና ምናልባት ያኛው ነገር እንዳይከብዳቸው አንተ ቅድምም እንዳልከው ከአባታችን ጋር ሆነ በቤተክርስቲያኑ ስም ቅድም እንደገለጽከው በቤተክርስቲያኑ ስም ያለ ከሆነ ግለሰብ በፍጹም በቤተክርስቲያን ስም መክፈት አይችልም። የባንክ አካውንት መክፈት በፍጹም አይችልም። አንድ ግለሰብ ግዴታ ከዛ ቤተ አሁን ለምሳሌ በቤተ ክርስቲያን ስም ልክፈት ካለ ከዛ ቤተ ክርስቲያን ግዴታ የፍቃድ ደብዳቤ ማተብ ያለው መምጣት አለበት እና በቤተ ክርስቲያን ስም የተከፈተ ማንኛውም አካውንት ተአማኒ ነው እና በዛ መልኩ አንተም እንደዛ አድርገህ ሼር ብታደርገው እኛም ሌሎች እህት ወንድሞችም ሼር እያደረጉ ያግዛሉ ብዬ አምናለሁኝ እና ይሄ ምንም ችግር የሌለው ነገር ነው። እኛም የምናደርገው ነገር ነው። ጋዲሳ አጨርስም ትጨርሳለህ። አይ ጥሩ ነው። በጣም ደስ የሚል የበረከት ስራ ነው። ያው አንተ እንዳልከው ነገ ወንድማችን አሁን አቡ እንዳለው አድርግና እኔም በውስጥ መስመር አንዳንድ የሰማኋቸው ነገሮች ነበሩ፣ እንዲህ የሚያስደነግጡ በቤተ ክርስቲያን ስም ብቻ አናወራው የቦታው አይደለም እና እግዚአብሔር አምላክ ቅዱስ ፈቃድ ይሁን። አንተም ደስ ይላል ወደ ቤተ ክርስቲያን መጥተህ የበረከት ስራ ላይ መሳተፍ ደግሞ በጣም የሚያስደስት ነገር ነው እና ነገ አንተ ቪዲዮን ስራ አቡ እንዳለው አባ መልእክቱን ተናግረው አካውንቱን ምንትን ይበሉ። እኛም እንደ አቅማችን የቤተክርስቲያን ልጅ እንደመሆናችን ደግሞ ዱዌትም ሼርም እያደረግን ቪዲዮ ሰዎች ጋር እንዲደርስ እኛም ደግሞ እንደ እግዚአብሔር ፍቃድ ማድረግ የምንችለው ነገር ለማድረግ እንሞከራለን ማለት ነው እና
ደስ የሚል ሀሳብ ነው ወንድሜ ቴዲ፣ በርታ። እንግዲህ በጣም ደስ ይላል። ያው በዚሁ አጋጣሚ ዛሬ ከወንድማችን ጋር ያደረግነውንም እንደምንም እንግዲህ ሪከርዱን ወንድማችን አውረዱት። ያው ሪከርድ ያደርጋል ራሱ ቲክቶክ ላይ ሲገባ እና ብዙዎች እንዲማሩበት ለብዙዎች እንዲቀመጥ ያው ቴሌግራም ላይም እንዲሁም ከተቻለ ዩቲዩብ ላይም ማስቀምጠ ነው ብዙዎች እንዲማሩበት እናደርጋለን። በእርግጠኝነት እግዚአብሔር አምላክ በዚህ ምክንያት የሚያድናቸው ነፍሳት አሉ ብለን ስለምናምን ማለት ነው። እግዚአብሔር አምላክ ይርዳን። እኔ ጨርሻለሁኝ ከተፈቀደልኝ ላጥ ብል ደስ ይለኛል። ወንድሜ ቴዲ ማጠቃለያ ያሳባለሁ ወይስ ጨርሳል? አንተም በቃ ጨርሻለሁ። በጣም በጣም በእውነት አቡም እንደውም ስለጋበዝከው እኔም በጣም ደስ ብሎኛል። በእውነት ወንድማችን ቴዲ እንዳልኩ ሌላ ጊዜም እንደዚሁ አብረን ላይቭ እንገባለን። እኔና አቡም ብዙ እቅዶች ስላሉን እዚህ ላይቭ ላይ በየቀኑ ወንድሞቻችን የምናስተምርበት ሌሎችንም ኢንቫይት እያደረግን ጥያቄዎችን ስለ ቤተ ክርስቲያን ያላቸውን ጥያቄ መልስ የምንሰጥበት እንደዚህ አይነት ነገሮች እኛም ከቤተ ክርስቲያን የተማርነውን ነገር ለሰዎች የምናካፍልበት ብዙ መርሃ ግብር ያሰብነዋልና እንደ እግዚአብሔር ፈቃድ አንተም ደግሞ በደንብ እንደምታግዘን ተስፋ አለኝ። እግዚአብሔር አክብርልኝ። እግዚአብሔር እንኳን ወደ ትክክለኛዋ ወደ ቀጥተኛዋ መንገድ ወደ ጠባብ ማቴዎስ ወንጌል ምዕራፍ 7 ላይ እንደተጠቀሰው ወደ ጠባባ ወደ ህይወት ወደምትወስደዋ መንገድ እንኳን እግዚአብሔር አምላክ በሰላም መለሰ። አንተም ደግሞ እዚህ ቲክቶክ ላይ ብቻ ቲክቶክ ላይም ብዙ ቪዲዮዎች እንደምትሰራ ከአንተ እጠብቃለሁ እኔ በግሌ። ከዛም ባለፈ ደግሞ በምትኖርባቸው አካባቢዎችም ደግሞ አንተ በህይወት ያለ ምስክር እንደመሆን መጠን በዙሪያዎች ያሉ ወንድሞችና እህቶችንም ደግሞ በስርዓት ወደ ትክክለኛው መንገድ እንደምትመልስ እግዚአብሔር ከአንተ ጋር ሆኖ በጾም በጸሎት እየበረታ እንደምትመልስ ተስፋ አለኝ። በጣም ደስ ብሎኛል። በጣም ነው የምወደ፣ በጣም ነው የማከብረ። ከዛሬ በኋላ ደግሞ ብዙ በደንብ እንደምንተዋወቅ ተስፋ አለኝ። የበፊቱ ጥላቻችን ዛሬ እንግዲህ የጥሉ ግድግዳ ፈርሷል ብለን እናምናለን። እውነት ነው። ለማንኛውም አቤሎ በውስጥ አናግረኝ ፎሎ አድርጌ ያለውኝ ልክ እንደ ወንድማችን አቤሎ እኔም መጠመቅ እፈልጋለሁ። ከዚህ ቀደም እንትን ኮመንቶች ላይ የማውቀው ነው። እውነት ለመናገር ከኮመንቶቹ እንደምረዳው የሆነ ጥሩ ልብ ያለው አይነት ነው። አንዳንድ ጊዜ እየተቃወመኝም ኮመንት ይጽፋል፣ ግን ጥሩ ልብ ያለው አይነት ነው። ከኮመንቶቹም እረዳለኝ ጽሁፎቹን እና አሁን ኮመንት ላይ ያለው ነገር አለ እና ወንድሜ ፎሎ አድርጌ ያለውኝ እና ፎሎ አድርገኝ እና አንተም በውስጥ በኩል ትንሽ እናወራለን። ልክ እንደ ወንድማችን መማር የምትፈልጉ በቃ ቤተክርስቲያንን ማወቅ የምትፈልጉ ልጆች አናግሩን፣ በውስጥ በኩል ላናገራችሁ እፈልጋለሁኝ። ፕሮቴስታንት ነኝ፣ በውስጥ በኩል ላናገራችሁ እፈልጋለሁ። በሉ ወንድማችንንም በሉ እኔንም በሉኝ ቴዶንም በሉት እና እናወራችኋለን። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን። እኔ ጨርሻለሁኝ። ስብሐት ለእግዚአብሔር። እሺ አቡዬ ሰላም ደር። ወንድሜ ቴዲ ሜይ ቢ እዚህ ጋር አንዳንድ ሰዎች ዩዘር ኔም ቴሌግራም ዩዘር ኔም እያሉ ነው እና ሜይ ቢ ቴሌግራም ዩዘር ኔምን ወይ ደግሞ ሜይ ቢ ቪዲዮ ብትሰራ እንደውም አይ ቲንክ እዚህ ላይ ብታስቀምጥ ጥሩ ነው። ቪዲዮ ብትሰራ ጥሩ ነው ብዬ አስባለሁ። አንድ ቪዲዮ ሰርተህ እንደዚህ ጥያቄ የሆነባችሁ የሚል ቪዲዮ ብትሰራ ጥሩ ነው ብዬ አስባለሁ እኔ በግሌ። ምን ታስባለህ አንተ? እሺ እሺ ወንድሜ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ለነበረን ጊዜ ለነበረን ቆይታ በጣም ነው የማመሰግነው። ያው ነገ ሰኞ እንደመሆኑ ወደ ስራ የምንንቀሳቀስ ሰዎች ስለሆን እግዚአብሔር በፈቀደው መጠን ዛሬ ጥሩ ጊዜ ያሳልፈናል። አንተም በርታ ወንድሜ፣ እኔም ከአንተ ብዙ እንደምማር አንተም ከኔ ብዙ እንደምትማር ተስፋ አለኝ። ሰላም እደርልኝ። እግዚአብሔር ያክብር። እናም ደግሞ በመጨረሻ የምናገረው ነገር ምንድን ነው፣ ወንድም እህቶቼ፣ ሶሻል ሚዲያ ላይ የሚለቀቀው ነገር በጣም የተዛባ ሐሰት የተቀላቀለበት ወሬ ነው። እኔ የዮናታን አክሊሉ ቀኝ እጅ አልነበርኩም፣ እንዲሁም ደግሞ እዛ ቤተ ክርስቲያን ውስጥ ፓስተር አልነበርኩም። እንዲሁም ለዮናታን በጣም ሀይ ሌቭል በቃ የሆነ በጣም የማስፈልገው አይነት ሰው አልነበርኩም። የማርሲል ህብረት ውስጥ ወይም ደግሞ በአዲስ ኪዳን ካህናት ቤተ ክርስቲያን ውስጥ የመልካም ወጣት አስተባባሪ ነበርኩ። በቃ ይሄ ነው ድርሻ የነበረው እዛ ቤተ ክርስቲያን ውስጥ ማለት ነው እንጂ ፓስተር አልነበርኩም እዛ ቤተ ክርስቲያን ውስጥ። እዛ ቤተ ክርስቲያን ውስጥ ሳይሆን ከዛ ውጭ ጎንደር በምኖርበት ሰዓት ነው ፓስተር የነበርኩት አንድ ቤተ ክርስቲያን ውስጥ እንጂ ከዮናታን ጋር አይደለም። ስለዚህ ወንድሜቶቼ አጥርታችሁ እንድትሰሙኝ እንድታውቁልኝ የምፈልገው ነገር እኔ ማርሴል ውስጥ የተለየ አገልግሎት የፓስተርነት አገልግሎት ወይ ሰምቲንግ የለኝም። የመልካም ወጣት አስተባባሪ ብቻ ነበርኩ እንጂ ሌላ አይነት አገልግሎት አልነበረኝም። በጣም ደግሞ ለዮናታንም ደግሞ የማስፈልገው አይነት ሰው አይደለውም። በጣም እንደ ሶሻል ሚዲያ ላይ እንዳየሁት
ሃይ ሌቭል ላይ ያለ ሰው ነው ምናም ብለው በጣም አብዝተው ነው ያወሩት። እና እንደዛ አይነት ሰው አይደለሁም፣ በቃ አንድ ተራ ፓስተር ነበርኩ። ይሄ ነው ወንድምቶቼ፣ ይሄን አጥርታችሁ